بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين السلام عليكم ورحمة الله وبركاته حبة وندم تشيه تشيه إن شاء الله تعالى اسكيا قبتش وشير شرادرقو آه زارم لسرنيوتشي جوداي መጮህ ግድ ይለናል እንሻላ ሽራ አድርጉ እስ የገባችሁ ሀቂቃ በጣም አሳሳቢ ነገር ነው ኢትዮጵያ ላይ ሁለት አይነት ዜጋ እንዳለ እያየና ያለ ነው ሀብታም እና ድሀ የሚባል ዜጋ ኢትዮጵያ ውስጥ በትክክለኛ እየተንጸባረቀ ነው ያለው የሚለብሱት አተው ፌስት አለብሰው የሚበሉት አተው ራብ እየሞቱ ያሉ ዜጎችን ያው መንግስት እስካሁን ድረስ ምንም ስለ እነሱ የተናገረው ነገር የለም ሼር አድርጉ እስኪ እንሻላ እናንተ ሼር በማድረግ እንኳን ተባበሩ ምናልባት ላዓላ ላሁ ለሁ ይር እስኪ ሼር አድርጉ የገባችሁ ሼር አድርጋችሁ ሌሎች ሰዎች እንዲደርሳችሁ አድርጉ ምክንያቱም ይሄ ጉዳይ ኢትዮጵያ ውስጥ ሁለት አይነት ዜጋ እንዳለ እያየና ያለ ነው ሁለት አይነት ዜጋ ማለት አንድ አይነት ከለር የሆንን አንድ አይነት ቋንቋ የምንናገር በአንዲት ሀገር ውስጥ የምንኖር ሁለት አይነት ሰዎች ሁለት አይነት ዜጎች ክብር ያላቸው ዜጎችና ክብር የሌላቸው ዜጎች ሀብታም የሆኑ ዜጎች እና ድሃ የሆኑ ዜጎች በአንድ ሀገር ውስጥ አንድ አካባቢ ውስጥ የሚኖሩ ሁለት አይነት ዜጎች እንዳሉ እያየና ያለ ሁለት አይነት ዜጋ እንዴት በአንድ ሀገር ውስጥ ይኖራል እነዚህ ሰዎች የሚለብሱት አተው ፌስታል እየለበሱ የሚበሉት አተው ራብ እየሞቱ የሚጠይቃቸው አቶ ዜግነታቸውን ራሱ እንደማይታወቅ የት ሀገር ዜጋ እንደሆኑ እንደማይታወቅ ተደርገው በእስር ቤት እየተሰቃዩ እያለ መንግስት ለሀብታሞች ያጎበድዳል መንግስት ሀብታሞችን አበባ አንጥፎ ይቀበላል ኢትዮጵያ ውስጥ ሁለት አይነት ዜጋ ያለው ድሮም ያሉ መሪዎች ሁለት አይነት ዜጋ ነው ያለው ኢትዮጵያ ውስጥ በወያኔም ዘመን ሁለት አይነት ዜጋ ያለው ሀብታሞች ናቸው በቃ ፖለቲከኞችና ሀብታሞች ናቸው አገሪቱን የሚዘውሯት አገሪቱ ለሀብታሞችና ለአርቲስቶች እንደዚሁም ደግሞ ለፖለቲከኞች የአንድ ግለሰብ ፖለቲካ የአንድ ግለሰብ የልደቷ አያሌውን ጉዳይ እየተቀባበሉ ከታች እስከ ላይ ድረስ ይሮጡበታል አንድ ግለሰብ ይሄ ሰውዬ ለኢትዮጵያ ህዝብ በኢትዮጵያ ደም የተጨማለቀ ሰው መሆኑን ማንም ያውቃል ይሄ ሰውዬ ለኢትዮጵያ ህዝብ ለድሃው ማህበረሰብ የጠቀመ ሳይሆን ድሃውን ማህበረሰብ ያስጨረሰ ሰው እንደሆን ይታወቃል የአንድ ግለሰብን ጉዳይ የነዚህን የሚስኪኖች የነዚህን የድሃዎች በእስር ቤት የሚሰቃዩ ሰዎችን ጉዳይ ለመሸፈን ይሞከራል እንዴት የዚህ የሰውየ ጉዳይ ከነዚህ ከድሆች ጠያቂ ካጡት ትላንትና መንገድን ሲሰሩ የነበሩ ገንዘባቸውን እየላኩ ትላንትና አገርን ሲገነቡ የነበሩ ትናንትና ለሀገር ትልቅ አስተዋጽኦ ሲያደርጉ የነበሩ ሰዎች በፖለቲከኞች ሴራ የነሱ ጉዳይ እንዳይታይ የነሱ ጉዳይ እልባት እንዳይሰጠው በፖለቲከኞች ይሸፈናል ኢትዮጵያ ውስጥ ሁለት አይነት ዜጋ አለ የምንለው ለዚህ ነው ኢትዮጵያ ውስጥ ሀብታም የሚባል ዜጋና ድሃ የሚባል ዜጋ አለ የምንለው ለዚህ ነው ኢትዮጵያ ለሀብታሞችና ለፖለቲከኞች ለአርቲስቶች እንጂ ለድሃዎች ምንም አይደለችም ድሃዎች አኗ ናቸው ኢትዮጵያ ሁለት አይነት ሶስት አይነት ዜጋዎችን ይዛ የምትኖር ሀገር ናት የፖለቲከኞች ጉዳይ ሲሆን ይጦዛል አንድ አርቲስት ይህንን ተናገረ ወይም እንደዚህ ያደረገ ተብሎ ይጦዛል አንድ ሀብታም ይህንን አደረገ ተብሎ ጉዳዩ ይጦዛል አምስት መቶ ስድስት መቶ ሺህ አንድ ሚሊየን እስረኛ ሳውዲ አረቢያ ውስጥ እየተንገላታ ድሃ በመሆናቸው። ዶላር ይዘው የማይመጡ የድሃ ልጆች በመሆናቸው የእነሱ ጉዳይ ጆሮ ዳባ ልበስ ተብሎ ይታያል ሌላ አይደለም እንደው በስደት ዓለም ያላችሁ እንኳን ነገ ይሄ ጣፋንታ የሚደርሳችሁ ነገ እናንተም ፌስታ የምትለብሱ እስር ቤት ገብታችሁ ነገ ተነጎዳ እናንተ የምትራቡ የምትጠሙ እንኳን እንዴት ለእነዚህ ለሰዎች ድምጽ መሆን ያቅታቸዋል እንዴት የነዚህን ሰዎች ጉዳይ በፖለቲከኞች በአንድ ፖለቲከኛ አገር ሻጭ በድሃ ልጅ ደም የሚኖሩ ድሃ ካልሞተ እኮ በሀብታሞች አይኖሩ ድሃ ካልሞተ ፖለቲከኞች አይኖሩ ድሃ ካልሞተ ዘፋኞች አይኖሩ ኢትዮጵያ ለባለስልጣን ለሀብታም ለዘፋኝ ለፖለቲከኞች በቃ ለእነዚህ ብቻ ነው ያለችው ኢትዮጵያ ለድሃዎች ቦታ የላትም የሚያልቀው የድሃ ልጅ ነው በፖለቲካ የተነሳ የሀብታም ልጅ አይሞትም የሚያልቀው የድሃ ልጅ ነው በፖለቲካው የተነሳ የፖለቲከኛ ልጅ አይሞትም የሚያልቀው የድሃ ልጅ ነው በፖለቲካ የተነሳ የአርቲስቶች ልጆች አይሞቱ እየሞተ ያለው ይሄው የድሃ ልጅ እያለቀ ያለው ለኢትዮጵያ ለባንዲራ ምናምን እያለ የሚያልቀው ይሄው የኢትዮጵያ ልጅ የድሃ ልጅ እነዚህ ዲዎች ፌስታል ለብሰው የሚበሉት አተው ተቸግረው በአደባባይ እየታዩ የምንበላው አጣን ትላንትና የራባቸውን ሰዎች ሲያበሉ ነበር ትላንትና መስጅድ ሲገነቡ ነበር ትላንትና መንገድ ሲገነቡ ነበር ትላንትና አገርን ሲገነቡ ነበር እነዚህ ዲሆች ዛሬ ላይ ተረሱ ዛሬ ላይ አበባን ጥፈው እየተቀበሉ ያሉት ሀብታሞችን ዛሬ ላይ አበባን ጥፈው ሽር ጉድ እያሉ ያሉት የኢትዮጵያ ባለስልጣኖች ትላንትና በጥቁር ገበያ ገንዘባቸውን ሲመነዝሩ የነበሩ ነጋዴዎች ኢትዮጵያ ላይ እንዴት ሁለት አይነት ሶስት አይነት ዜጋ ይኖራል እንዴት አምስት መቶ ሰባት መቶ ሺ አንድ ሚሊዮን ህዝብ እስር ቤት ታጉሮ የሚለብሰው አቶ ፌስታል እየለበሰ የሚበላው አቶ ራብ እየሞተ በበሽታ የስኳር በሽታ ያለባቸው አሉ ህፃን ልጅ ይዘው እዛው የወለዱ የስኳር በሽታ ያለበት ሰው እዚህ እስር ቤት ውስጥ ምንም ቻንስ የለውም ከመሞት በስተቀር የተለያዩ አደገኛ ህመሞች ያለበት ሰው እስር ቤት ከገባ መሞት እንጂ ምንም ቻንስ የለው ሰዎች በየቀኑ እየሞቱ ነው ያሉት በበሽታ በረሃብ በጭንቅ ህፃን ልጆች በየቀኑ እየተወለዱ ነው ያሉት እስር ቤት በየቀኑ ህፃን ልጆች እየተጎዱ እየሞቱ ነው ያሉት እነዚህ ዜጎች ድሃ በመሆናቸው ኢትዮጵያ ላይ ሁለት አይነት ዜጋ ስላለ ማንም አስተዋሽ አጥ ማንም ጠያቂ አጡ ስደተኛው እንኳን አላስታወሳቸውም። የነሱ ቢጤ ነገ ይሄን እድል የሚገጥመው ነገ መታሰር እጣፋ አንተ የሚገጥመው እንኳን የነዚህን የድሆች ጉዳይ ጉዳይ ብሏል ያዘው የሚገርም ነው የመጨረሻ የሚገርም ነው ነገ አንተ ተይዘት ታስረክ እዚህ ትገባለ ነገ አንተም እኔም እዚህ ስርቤት እንገባለ የእኔ እናንተ ጣፋንታ ነገ እዚህ ቦታ ነው የነዚህ ወንድሞች ስቃይ የነዚህ ወንድሞቻችን መቦሳቀል በስንቱ ነገር ነው እየተጎዱ ያሉት ረሃቡን ይቻሉት ብርዱን ይቻሉት ዘረኝነቱን ይቻሉት ህመሙን ይቻሉት የትኛው ነው እ ለነሱ የሚሻላቸው የምትመርጡላቸው በየትኛው በኩል ነው እስኪ የትኛው ነው የተሻለላቸው ለነሱ አንድ ሙስክት እየበሉ እየዋሉ እያደሩ ስደተኞች ለነሱ የነሱን ጉዳይ ማስተጋባት ያቅታችኋል ነገ ተነጎዳ እናንተም እነሱ ግር በነሱ ግር ተተክታችሁ የምትታሰሩ ያ ሰው እኮ ነን ያ አገር እኮ ያለ ህዝብ እኮ ምንም አይደለችም ኢትዮጵያ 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 የምትሏት ሀገር ኢትዮጵያ ኢትዮጵያ የምትሏት የምዘፍኑላት ሀገር ዘፋኞች ዘፋኞች ፖለቲከኞች ልንገራችሁ ስሙ እናንተ ኢትዮጵያ ኢትዮጵያ የምትሏት ሀገር በእናንተ የቆመች እንዳትመስላል እናንተ የምትዘፍኑላት ኢትዮጵያ በዘፋኞች የቆመች አይደለችም በድሃ ልጅ ደም በድሃ ልጅ ደም ተነግዶ አንድ የሀብታም ልጅ ሲሞት አላየንም አንድ የአርቲስት ልጅ ሲሞት አላየንም አንድ ፖለቲከኛ እስካሁን ድረስ ልደቱ አያሌው ይሄ ዛሬ ፖለቲካ የእሱ ጉዳይ ሶስት ቀን ነው አራት ቀን በቃ እንዳለ የሚናገረው ስለ ልደቱ አያሌው ልደቷ አያሌው ህዝብን ማስጨረስ ከጀመረ የዳሊ ማስጨረስ ከጀመረ ዛሬ አይደለም ልደቷ አያሌው እሱ አልሞተም አለ ፖለቲከኞች አይሞቱም ልደቷ አያሌው አለ እነመራራ መራራ ጉዲን አሉ ሌሎችም ፖለቲከኞች አሉ አይሞቱም በፍጹም ቤተሰቦቻቸው ምንም አይሆኑም ልጆቻቸውን ምንም አይሆኑም አሜሪካ ይኖራሉ ውጭ ሀገር ይኖራሉ ተዝናንተው ይማራሉ ምንም ችግር የለባቸውም የፖለቲከኞች ልጆች የአርቲስቶች ልጆች ምንም አይሆኑም አበተን ምንም የሀብታሞች ልጆች ምንም አይሆኑም ምንም የሚደርስባቸው ነገር የለም የባለስልጣን ልጆች ምንም አይደርስባቸው ኢትዮጵያ እኮ በእነሱ በዘፋኞቹ በፖለቲከኞቹ በአርቲስቶቹ በሀብታሞች አይደለም ኢትዮጵያ የቆመችው እኮ በድሃ ልጅ ደብ መከላከያ ውስጥ የሚሞተው የድሃ ልጅ ነው ልዩ ኃይል ውስጥ የሚሞተው የድሃ ልጅ ነው ፋኖ ተብሎ የሚሞተው የድሃ ልጅ ነው ሀብታሞች ፖለቲከኞች ዘፋኞች ኢትዮጵያንን ይላሉ እነሱ ግን ሜኔት ይነግዳሉ በዚሁ በፖለቲካ ይነግዳሉ እነሱ ሰው ልጅ እየሞተ በሰው ልጅ ደም ይነግዳሉ ምንም አይሆንም እነሱ ማነው እስኪ ፖለቲከኛ የሞተ ማነው ባለስልጣን የሞተ ማነው ነው ዘፋኝ የሞተ ማነው ነው እስኪ ሀብታም የሞተ የሀብታም ልጅ የሞተ የዘፋኝ ልጅ የሞተ የፖለቲከኛ ልጅ የሞተ አሳዩ ንገሩ አንድም የለ ማን ነው እየሞተ ያለው የድሃ ልጅ ማን ነው ያለው ድሃ ማነው ነው ድሃ ወሎ ውስጥ ያለቀው የድሃ ልጅ አሁንም እያለቀ ያለው የድሃ ልጅ ነው። እነዚሁ የድሃ ልጆች እነዚሁ የድሃ ልጆች ሁለተኛ ዜጋ ናቸው ይሞታሉ ይደማሉ ይገደላሉ ፖለቲከኞች ያስጨርሷቸዋል በተለያየ ሲስተም በቃ የዚህ ህዝብ ህይወት በፖለቲከኞችና በባለስልጣኖች በዘፋኞች በሀብታሞች እጅ ነው እነሱ እንደፈለጋቸው ይዘውሩታል አንድ ፖለቲከኛ አንድ ኢትዮጵያን ህዝብ እስከ ዛሬ ሲያስጨርስ የነበረ ሰውዬ አንድ ለኢትዮጵያ አንድ ቀን ምንም አድርጎ የማያቅ ሰውዬ እድሜን እኩን በድሃ ልጅ ደም ሲነግድ የነበረ ሰውዬ የእሱ አጀንዳ እንደ አጀንዳ ተደርጎ ሚዲያ ይቀባበሏል የእሱ አጀንዳ የነዚህን የድሃዎች ድምፅ የነዚህን እስረኞች ድምፅ የነዚህ በእስር ቤት ፌስታል እየለበሱ የሚኖሩ ድምፅ እሚበሉ ብስኩት የሚበሉ ድምፅ እፍን እንዳይሰማ ስለ እነሱ እንዳይነገር መፍትሄ እንዳይፈለግላቸው ሁለተኛ ዜጋ ነን የምንለው ለዚህ ነው ኢትዮጵያ ውስጥ ሁለተኛ ሶስተኛ ዜጋ አለ የምንለው ለዚህ ነው ለኢትዮጵያ ህዝብ ለኢትዮጵያ ምድር የማይሞቱ ፖለቲካውም ቢተኩስም በዘረኝነት ቢጫረስም ምንም ነገር እነሱ ላይ የማይደርስባቸው ከላይ ሆነው የሚያስገድሉ የሚያስጨፈጭፉ በሰው ልጅ ደም የሚነግዱ ምንም ጥቅም የማያገኙ የምንም የምንም ጥቅም ተጋሪ ያልሆኑ ህዝቦች ሁለተኛ ዜጎች የድሀ ልጆች የገበሬ ልጆች የሚሞቱ የሚያልቋል አስታዋሽ ለላቸው ፌስታል ፌስታል በቃ ፌስታልን ተጠቅመክ ትጥለዋለክ ኢትዮጵያ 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 እያሉ የድሃ ልጆች ያስጨርሳሉ ኢትዮጵያ ኢትዮጵያ እያሉ ድሃዎችን ያስገድላሉ የድሃ ልጆች ግን እየተሰቀዩ ነው ያሉ የድሃ ልጆች ግን ማንም ማስተዋሻ አጥተው ፌስታል እየለበሱ የሚለብሱት ብርድ እየገደላቸው ነው ያሉ። የድሃ ልጆች ግን በብርድ በሽታ እየሞቱ ነው ያሉ። የድሃ ልጆች ግን በስኳር በሽታ በረሃብ በተለያዩ ባክቴሪያ በህመሞች ስርቤት እያለቁ ነው መንግስት የላችሁም ማን ወዴት እንውሰዳችሁ? የት ሀገር ወስደን እንጣላችሁ መንግስት የላችሁ የሚጠይቃችሁ የለም እየተባሉ ይሰቃያሉ ታዳ ይሄዳ ልጅ ኢትዮጵያ እያለ የሚሞትበት ምክንያት ነው የሚያልቅበት ምክንያት ለምንድን ነው ለምንድን ነው የሚጨፈጨፈው ኢትዮጵያ ላይ ሁለተኛ ዜጋ ሆኖ ለመኖር ለሀብታሞች ለማኗኗር ለባለስልጣኖች ለማኗኗር ለዘፋኞች ለማኗኗር ለማን ነው የሚያልኩት ለማን ነው የሚሞቱት በፖለቲከኞች ሴራ በፖለቲከኞች ተንኮል የአንድ ፖለቲከኛ የሆነ የአንዲት አርቲስት የአንድ አርቲስት ዘፋኞች አንድ ነገር ሲከሰት የአንድ ፖለቲካ አንድ ሀብታም የሆነ ነገር ሲያደርግ ሚዲያው የተለቀለቃ ሀብቱን ያገኘው በማን ነው በዳሌ ደም እነሱ ይበላሉ ይጠጣሉ ይዝናናሉ ምን አለባቸው አበባ እየተነጠፈላቸው? ድግስ እየደገሱ ይጨፍራሉ ምን አለባቸው በእስር ቤት እያለቀ ያለው የድሃ ልጅ ሜዳ ጦርነት ገብቶ እያለቀ ያለው የድሃ ልጅ ምን አይነት ከምን አይነት ህዝብ ነው የተፈጠር ነው ኢትዮጵያ ያለ ህዝብ ትኖራለች እንዴ የኢትዮጵያ ኢትዮጵያ ኢትዮጵያ ያሉ የሚለፈልፉ ሰዎች ኢትዮጵያ አገር ያለ ህዝብ ይኖራል እንዴ አገር አገር ሆኖ የሚኖረው እኮ ህዝብ ሲኖር ነው አገር ያለ ህዝብ እኮ ባዶ ነው ሳሃራ በረሃ ነው የሚሆነው ያለ ህዝብ ህዝብ ከለለ እኮ አንድ ሀገር ምንድን ነው ጥቅሙ እንዴት አገል ሊሆን ይችላል ሰው ከለለው በዳም ድር ነው የሚሆነው የኢትዮጵያ ህዝብ ያለቀ ነው ያለው የደሃ ልጅ በስር ቤት ያለቀ ነው ያለው በወለጋ ያለቀ ነው ያለው በአማራ በወሎ ያለቀ ነው ያለው በትግራይ ህዝብ በትግራይ ውስጥ ያለቀ ነው ያለው በስር ቤት ያለቀ ነው ያለው እርስ በርሱ በዘረኝነት የተጨባጨፈ የተጋደለ ነው ያለው በህመም በበሽታ እየሞተ ነው ያለው ምን አይነት አገርን ይዘው እንደሚኖሩ አናቀ ኢትዮጵያ የምትባል አገር እንድትኖር ህዝብ ያስፈልጋል ኢትዮጵያ ተብላ የሚዘፍኑላት የሚዘምሩላት አገር እንድትኖር ትውልድ ያስፈልጋል ህዝብ ያስፈልጋል ያለ ህዝብ አገር አገር አይሆንም ትውልድ ካተተካኮ አገር አገር ሆኖ አይቀጥልም የረከሰ ዜጋ የረከሰ ህዝብ የረከሰ ዜጋ እንደ ኢትዮጵያ ህዝብ አለ እንደ ኢትዮጵያ ዜጋ የተናቀ በዓለም ላይ የተናቀ በዓለም ላይ የተናቀ ህዝብ እንደ ኢትዮጵያ ህዝብ አለ የለም የለም ኢትዮጵያ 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 ይ ኢትዮጵያ የሚባል ሀገር ያለ ህዝብ መኖር እንደሚችል እ እነዚህ ዜጎች ታዲያ ፎቶቸው ፌስታ ለብ ሰው እየወጡ ድምፃቸው እየተሰማ አለቅን እርዱን እባካችሁ ጩሁልን አለቅን ለማንን ናገር ወዴት ት እንሄድ አስታዋሻ አጣን ይሄ ብቻ አይደለም እኮ የኢትዮጵያ ህዝብ እኮ በየመንም እኮ ስር ቤት አሉ አይደለም በየመንም እኮ ስር ቤት አሉ አላፍ በሺ የሚቆጠሩ የመን ውስጥ እስረኞች አሉ ሳውዲ አረቢያ ብቻ አይደለም ታዲያ ሁለተኛ ዜጋ አድርጎ ህዝብን ማኖር ሁለተኛ ዜጋ ናችሁ ወይም እናንተ ዜግነት የላችሁም ወይ ሁለተኛ ዜጎች ናችሁ አሁን ሁለተኛ ዜጋ እንደሆን እንድሮ مناቃል በወያኔም ዘመን ሁለት አይነ ዜጋ ነው ያለው ሁለት አይነ ዜጋ ነው ያለው በወያኔም ዘመን ዛሬ ሁለተኛ ዜጋ ነው ያለው ኢትዮጵያ ውስጥ ሀብታም አርቲስት ፖለቲከኛ ቀደምት እነዚህ ዋናዎች ናቸው ዜጎች ናቸው ኢትዮጵያ የሚባሉት እነሱ ናቸው ይሄ የድሃው የኔ ሁለተኛ ዜጋ ነው አስፈላጊነቱ ይኖራል ደሙን ይሰጣል ጊዜውን ይሰጣል ይሞታል እነሱ ይኖራል ሀብታሞች ይኖራሉ ባለስልጣኖች ይኖራሉ ዘፋኞች ይኖራሉ በቃ የሀብታሞች የዘፋኞች የባለስልጣኖች የፖለቲከኞች አኗኗሪ ነን ማለት ነው እኛ ሁለተኛ ዜጋ ፓስፖርት አውጥቶ እንኳን ሄዶ ሌላ ሀገር ነው አረቢያ እንደሚሰሩት ኢማራት ሌላ ቦታ ሀገር እንደሚሰሩት ሰዎች እንኳን የዛን ያክል እንኳን ክብር የለም በህጋዊ አንድ ሀገር ላይ የሚኖሩ ዜጎች ከሌላ ሀገር መጥተው ሌላ ሀገር ላይ እንደሚኖሩ ዜጎች እንኳን የዛን ያክል እንኳን ቦታ የለንም እኛ ኢትዮጵያ ውስጥ ክብር የለንም ክብር ቢኖረን ኖሮ እነዚህ እስረኞች ባለሥልጣኖች አይናቸው እያየ ፔስታን ለብሰው ጥቁር ፔስታን ለብሰው በዚህ አይነት ሁኔታ ላይ እያዩቸው ዝም አይሉም ነበር የነዚህን የሰዎች ስቃይ እንደ ቀላል በአንድ ፖለቲከኛ አገር ሻጭ ህዝብ ሻጭ ልጅ ደም ሲነግድ የኖረ ፖለቲከኛ በእሱ ምክንያት የእነዚህ የሰዎች ድምፅ አይሸፈንም ነበር ምን አይነት ጉር ነው በቃ ፖለቲከኞች ብቻ ናቸው ማለት ነው ኢትዮጵያ ላይ መኖር እድል ተሰጣቸው በቃ መሰማት የሚችሉት ፖለቲከኞች ሀብታሞች ባለስልጣኖች ዘፋኞች ብቻ ናቸው ማለት ነው ኢትዮጵያ ላይ ክብር ያላቸው ኢትዮጵያ ላይ የሚሰሙት ኢትዮጵያዊ ናቸው ተብለው የሚዘመርላቸው የባለስልጣን የሀብታም ዘር የፖለቲከኛ ዘር የፖለቲከኛ ቤተሰብ የዘፋይ ቤተሰብ እንዴት ነው ታዲያ በአንድ ሀገር ውስጥ ተወልዶ እትብቱ አንድ ሀገር ላይ የተቀበረ ማህበረሰብ እንደ ሁለተኛ ዜጋ በፓስፖርት እና በተለያየ ምክንያት መጥቶ ኢትዮጵያ ላይ ወይም ደሞ እኛ እኮ ፈረንጆች እኮ ክብር አላቸው ከኛ ከኢትዮጵያ ትውልድ ኢትዮጵያ ውስጥ ካለው ዜጋ ከውጭ ሀገር መጥቶ ኢትዮጵያ ውስጥ የሚኖር ሰው ዜጋ ክብር አለው። ሱዳኒ ክብር አለው። ሱማሌ ክብር አለው። ከጅቡቲ የመጡ ሱማሌ አገራችን ላይ የጅቡቲ ሱማሌዎች አገራቸው ላይ ያሰቃዩናል አገራቸው ላይ እኛን የተለያየ መከራ እና ያደርሱብናል ኢትዮጵያ ውስጥ ሲመጡ ግን በክብር ነው የሚቀበሏቸው ሰው አንድ ዜጋ አንድ የውጭ ዜጋ መናገር አይደለም የሆነ ነገር አክት ካሳየክ ወዳው ትመታለክ ወዳው ወይ ትገደላለክ ትታሰራለ በተለያዩ ሀገሮች ስንመለከት ግን መጀመሪያ ለዜጎቻቸው ነው ክብር የሚሰጡ መጀመሪያ ለሀገራቸው ዜጋ ነው ትልቅ ቦታ የሚሰጡት ጅቡቲ እንኳን ባቅቧ ይቺ ጎረቤታችን ጅቡቲ እንኳን ክብር የለን ጅቡቲ ላይ እዚች ጅቡቲ እንኳን ጎረቤታችን ተሰቃይተን ነው የምንኖረው በክብር አለ የምንኖረው እቺ ጎረቤት አንድ ሰዓት ሄደን የምንገባባት ጅቡቲ ጅቡቲ ኖረን አይተነዋል ሱማሊያ ኖረን አይተኗል የኢትዮጵያ ህዝብ በሄደበት ቦታ ተንቆ በሄደበት ቦታ ክብሩ ተጠብቆ እንዳይኖር የሚያደርጉት እነማን ናቸው ፖለቲከኞች ሀብታሞች አንተ የራስን ዜጋ ካላከበርከው አንተ ለራስ ዜጋ ክብር ካልሰጠክ አንተ የራስን ዜጋ ዜጋዬ ነው ካላልክ ምን ብሎ ነው የሚያከብር ምን ብ ጅቡቲ እንኳን በአቅሟ ትናቀን ሱማሊያ በአቅሟ ትናቀን በሄርንበት እንደዚሁ በቃ እየተናቅን ምራቅ እየተተፋብን ልክ ሰው እንዳልሆን ሌላ ፍጡር በ ሌላ ፍጡር ሌላ ሀበሻ ሲባል ወይም ኢትዮጵያ ሲባል ሌላ ፍጡር በቃ የሆነ ከሌላ መዓድ እንደተፈጠረ ሙስሊም ይሁን ክርስቲያን ይሁን ማንም ይሁን ማንም ክብር የለው ክብሩን የነፈገው ማን ነው ራሱ አናቱ ላይ የተቀመጠው ባለስልጣን ራሳቸው ባለስልጣኖቹ ራሳቸው አዋቂነን የሚሉ ምሁሮች እርስ በርሳቸው እየተከፋፈሉ አንዳቸውን ዝቅ አማራ የበላይ ነው ትግሬ የበላይ ነው ከዚህ ተዚ ነው የተፈጠረው ይህንኛው ከዚህ ነው የተፈጠረው ይህንኛው ይበልጣል ይህንኛው እንደዚህ ነው እነሱ ራሳቸው እዛ ውስጥ ኢትዮጵያ ውስጥ ያለውን ዜጋ ያብላልቱታ አማራ ይበልጣል ኦሮሞ ይበልጣል ትግሬ ይበልጣል እንትና ይበልጣል እያሉ እርስ በርሳቸው ይባላሉ እንዴት ታዳይ ወጮቹ አይነቁ እንዴት ታዳ ጎረቤት ጅቡቲ አትነቀል እንዴት ሌሎች አገሮች እኛን አይንቁንም ለምን ክብር ይሰጡናል እኛ ርሳችን አማራ የተፈጠረው ከዚህ ማአር ነው ያወጣለታል ለምን የተፈጠረው በቃ ከሌላ ነገር የተፈጠረው አማራ ኦሮሞ ከዚህ የተፈጠረው ኦሮሞ ይበልጣል ትግሬ ወርቅ ነው ይሄንኛው እንትን ነው አፈር ነው ይሄንኛው ከላይ ያሉት ደግሞ የሚያጎበድዱት ለሀብታም የሚያጎበድዱት ለዘፋኝ የሚያጎበድዱት ለፖለቲከኛ የሚያጎበድዱት ለባለስልጣን በቃ የባለስልጣን ቤተሰብ ከሆነ ቅዱስ ነው ስልጣኑን ያገኘው ማንን አስተዳድሩ ነው ባለስልጣን የሆነው ምን አይነት ህዝብ ሀላፍትነት ወስዶ ነው የኔ ነው ህዝብ ድሃውን ህዝብ እወክላለሁ ብሎ ነው ስልጣን ላይ ወጣ ማንም ወክሎ ድሃውን ህዝብ የሚጨቁ ነው ማንን ነው ድሃውን ህዝብ የሚያስገድለው ማንን ነው ድሃውን ህዝብ የእሱ ቤተሰቦች ምንም አይሆኑ ሀብታም የሆነው በማን ነው በድሃዎች የማን ሀብት ዘርፎ የድሃውን ሀብት ዘርፎ ከሌ ሀብታም ከሌ ምናምን የሚባለው ከየት ላይ ያመጣው የድሃውን ንብረት የአገርን ንብረት ዘርፎ ነው ሀብታም የሆነው ከወያኔ ጋር ሆኖ አብሮ ሲዘርፍ የነበረ ሰው ነው ዛሬ ላይ ዘፋኙ አርቲስቱ ከወያኔ ጋር ሆነው የኢትዮጵያን ህዝብ ቡጥቡጥ አድርገው በልተው ነው ሀብታም ሆነው ዛሬ ላይ ክብር የሚሰጣቸው የማን የድሃውን ህዝብ የድሃውን ህዝብ በማን ነው የሚኖሩት በድሃ ደም በማን ነው የሚኖሩት ሀብታም ባለስልጣኖች አርቲስቶች በድሃ ደም የሚወደሱት በማን ነው በድሃ ደም ሁልጋ ላይ እየሞተ ያለው ድሃ ነው አማራ ውስጥ እየሞተ ያለው ድሃ ነው ትግራይ ውስጥ እየሞተ ያለው ድሃ ነው በእስር ቤት እያለቀ ያለው ድሃ ነው አንድ ሀብታም እስር ቤት አልገባም አንድ የሀብታም ልጅ ወደ ሳውዲ አረቢያ አልመጣ አንድ የሀብታም ልጅ ግንባር ላይ ሄዶ በጦርነት አልሞተ አንድ ሀብታም ልጅ ኦሮሚያ ውስጥ አማራ ኦሮሞ ተብሎ አልተገደለ የሀብታም ልጅ አለሞተ የድሃ ልጅ በቃ የኛ ህይወት በባለስልጣኖች ቁማር በሀብታሞች ቁማር በአርቲስቶች በታዋቂ ሰዎች ቁማር መጫወቻ ሆኗል ይሄ ብቻ ነው ግለሰቦች ናቸው በቃ በእኛ ህይወት ላይ እየተጫወቱ ያሉት ታዋቂነን የሚሉ ሰዎች ናቸው በእኛ ህይወት እየተጫወቱ ያሉት በኢትዮጵያ ህዝብ እየተጫወቱ ያሉት የኢትዮጵያ ህዝብ ግን ይህንን ነገር ቢገነዘቡም አቅም የለው ምክንያቱም ፖለቲከኛ ነው የሚዘውራቸው ፖለቲከኛ ነው እንደፈለገ የሚያደርጋቸው አንድ ፖለቲከኛ ተነስቶ ዛሬ በቃ ሙቱ ካላቸው ወጥቶ ይሞቱለታል አንድ ፖለቲከኛ ተነስቶ የሆነ ነገር ከተናገረ ከላስ ቅዱስ ያደርጉታል የእሱን ንግግር ቅዱስ ያደርጉታል በቃ የፈጣሪ ቃል አንድ ፖለቲከኛ ተነስቶ እሱ ሰውየው እኮ ምንም አይነት እኮ የሰው ፍጡር ነው እንዳንተው ነው እንዳንተው ተምሮ ነው ወይም በትምህርቱ ወይም ጥሩ ነገር ሊናገር ይችላል መጥፎ ነገር ሊናገር ይችላል የኢትዮጵያ ፖለቲከኞች እኔ ማንም ጥሩ ነገር ተናግሮ ለህዝብ መልካም ነገር አድርጓል የሚለው ፖለቲከኛ የለኝም። ማንም ነፍስ ያወኩት በወያኔ በሚባለው በዚህ በአረመኔ ቡድን ነው ልደቷ አያሌውን ማቀው በዚሁ በወያኔ ነው ይሄ ሰውዬ በሰዎች ደም ሲነግድ የነበረ ግለሰብ ነው ይሄ ሰውዬ በዘጠና ሰባት ምስኪን የዳውን ማህበረሰብ ልጆችን በአደባባይ ያሰረሸነ አውሬ እስስት ነው የኢትዮጵያ ህዝብ ጠንቅቆ ያውቀዋል ይሄ ሰውዬ መጥፋት የነበረበት ሰው ነው መጥፋት የነበረበት ሰው ነው እንደ ስራው ይሄ ሰውዬ መጥፋት የነበረበት ሰው ነው የዚህን የሰውዬ አጀንዳ ይዞ ባለፈው የታሰረ ጊዜ እንደዚህ ነው ምሁር ነው ያላሉት ነገር ዛሬ ላይ ደግሞ የሱን አጀንዳ ይዘው በቃ አጀንዳ ይፈጥርላቸዋል አንድ ፖለቲከኛ ተነስቶ የሆነ አጀንዳ ይፈጥርላቸዋል ላስ ምንድን ነው እነዚህ ግለሰቦች እኮ ከማህበረሰብ የወጡ ናቸው ምንም አይነት እኮ በዚህ ህዝብ ላይ እኮ ስልጣን የላቸውም ምንም አይነት እኮ በዚህ ህዝብ ላይ እኮ መብት የላቸውም እኮ ፖለቲከኞች ፖለቲከኞችን እኮ ጭንቅላታችን ላይ እያወጣናቸው ነው እኛ ነነው ዘመኑ ያለነሱ እንቅስቃሴ ማድረግ አይቻልም በርግጥ ከባድ ማንም ሰው ከዚህ ፖለቲካ መውጣት አልቻለም ማንም ሰው ከፖለቲከኞች ማነቆ ሃይማኖቶች ራሱ ከፖለቲከኞች ማነቆ መውጣት የማይቻልበት ዘመን ላይ ነው ያለን ምክንያቱም እኛ ሃይማኖቴን እንኳን እመራለሁ ቢል ለዚህም ፖለቲካ ውስጥ መግባት አለብህ ተብለህ የምትገደድበት ዘመን ላይ ነው ያለነው እኛ ደግሞ ስንበደል ስንጨቆን ስንሞት ዝም ብለን መሞት የለብንም የግዴታ የዚሆኑ የነሱ ፖለቲካ መጥፎነትና አደጋነት እነሱ እየተጫወቱብን እንደሆነ መናገር መቻል አለብን ምምንእናድርግ አማራጭ ያለንም ፖለቲካ ውስጥ ገባ እንደዚህ ገባ እንደዚህ ገባ ይልል የሰው ልጅ እየሞትክ እንዴት ነው ዝም ምትለው እነዚህ ሰዎች እኮ በደማችን በወንድሞቻችን በእቶቻችን በህዝባችን ደም በሙስሊሙ ደም እየጨፈሩ እኮ ነው ያሉት ፖለቲከኞች አንድ ተራ ፖለቲከኛ ታሰረ ተብሎ አንድ ተራ ፖለቲከኛ ተከበበ ተብሎ መቶ ሰው ሁለት መቶ ሰው የሚሰዋበት ሁኔታ ነው ያለው ለምን ታሰረ ጋዜጠኛ ለምን ታሰረ ፖለቲከኛ ለምን ታሰረ ተብሎ ሶስት መቶ አራት መቶ ሰው የድሃ ልጆች የሚሞቱበት የሚሰዉበት ሁኔታ ነው ያለው ይህንን ነገር እንዴት ነው ኢትዮጵያ ህዝብ ልጁን በስንት በመከራ ያሳደገውን ልጅ እንጨት ሸጠው ስፌት ሰፍተው ለምነው ያሳደጉትን ልጅ ለአንድ ተራ ፖለቲከኛ ለውሸት አላማ ይሞታል ያቺ የሞተባት ሴትዮ ጧሪ የላት ያቺ የሞተባት ሴትዮ ዘወር ብሎ የሚመለከታት የለም ልጇ ግን የሞተው ለማን ነው ለፖለቲካ ፍጁታ ልጇ ለማን የሞተው ለአንድ ሀብታም ልጇ ለማንም የሞተው ለአንድ ታዋቂ ግለሰብ ያቺን ስፌት ሰፍታ ያሳደገች ያቺን ጨሸጣ ያሳደገች ያቺ መከራና ስቃይ አይታ ልጇን ያሳደገች ሴት በፖለቲከኞች ሴራ ይሞታል ይገደላል ለፖለቲካ ፍጆታ ይገደላል ልክ እንደሚሞቱት እንደናጫሉ ጫሉ አይነቶቹ ሞተዋል ለማ ለፖለቲካ ፍጆታ ሲባል የድሃ ልጅ ለምን የፖለቲካ ፍጆታ እናገኝበታለን ብለው ነው እንጂነር ሲመኝ የሚባለው የሞተው ሰውየ ለፖለቲካ ፍጆታ ለማገኘት ነው የገደሉት ሌሎችም ሰዎች እንደዚሁ ሞተዋል ብዙ ሰዎች ማህበረሰቡ ላይ ተጽዕኖ ፈጣሪ ናቸው ተሰሚ ናቸው የተባሉ ሰዎች ይገደላሉ ለምን ለፖለቲካ ፍጆታ ይሄ ሻጥር እንግዲህ ፖለቲከኞች ጋር ያለ ሃይማኖት ሰዎች ጋር አይደለም ያለ የኢትዮጵያ ህዝብ አማኝ ነው ሙስሊም ነው አማኝ ነው ሃይማኖቱ የሚፈቅድለት ህግና ስርዓት አለ የሚጓዝበት መርሃላ ከኢትዮጵያ ህዝብ ጋር መንግስት ጋር እንዴት እንደሚኗኗር ራሱን እየቻለ ህግና ስርዓት አለው ያንን መርሑን ጠብቆ ነው መሄድ ያለበት ክርስቲያኑም ይተግብሩትም አይተግብሩትም ሃይማኖት አላቸው ሃይማኖታቸው የሚያዛቸው ነገር አለ እነሱ ግን በጣም በዚህ በፖለቲካ ውስጥ ገብተው የሚያጭማልቁት ሃይማኖታቸው የማይፈቅድላቸውን ነገር አማኝ መስለው አንድ ጊዜ አማኝ ይሆናሉ በዚህ በፖለቲካ አንዳንድ ጊዜ አማኝ የሆነው ስለ እምነት ይሰብካሉ ገባ ብለው እንደገና ደግሞ ይህንኑ ፖለቲካ ይህንኑ ዘረኝነት ይህን ሰው ማጫረስ ይሄን ማጋደል የነሱ ስራ ነው በእርግጥም እነሱ በሃይማኖታቸው ትክክለኛ የሃይማኖት መሪ ኖሯቸው ገስጦ የሚቆጣቸው ባለመኖሩ እንጂ እንደ ሙስሊሙ ማህበረሰብ በዚህ ፖለቲካ ላይ ጥፍሩን ሳያስገባ ቁጭ እንዳለው እንደ ሙስሊሙ ማህበረሰብ ቢሆን ኢትዮጵያ ሰላም ትሆናለች ነገር ግን ይሄ የክርስቲያኑ አማኝ ሃይማኖተኞቹ እነዚህም ፖለቲከኞች ማሸነፍ አይችሉም ምክንያቱም ሃይማኖታቸው ራሱ ፖለቲካ ነክ ነው ፖለቲካ ካልገባበት ሃይማኖታቸው ራሱ አያምርላቸውም እነሱ ሃይማኖታቸው ራሱ ከባንዲራ ጋር የተያያዘ ነው ሃይማኖታቸው ራሱ ከፖለቲካ ጋር የተያያዘ ነው እነዚህ አማኞች እምነታቸው በሚላቸው መርህ ላይ መጓዝ አይችሉ መጣዋቸው ፖለቲከኞች ናቸው እንዳል እነ ማናቸው ክርስቲያኖች ናቸው አብዛኛው ፖለቲከኞች አብዛኛው ህዝብን የሚያጫርሱ ማናቸው ክርስቲያኖች ናቸው እያቸው ማነው ሙስሊም ፖለቲከኛ ህዝብን የሚያጫርሱ ማነው ሙስሊም ፖለቲከኛ ህዝብን የሚያስገድል? ህዝብን እያጫረሰ በዘረኝነት በተለያየ ፖለቲካ ትኩሳቶችን እየቀሰቀሰ የሚያጋድለው ማለው ነው እነዚሁ ካፊሮች ናቸው እነዚሁ ክርስቲያኖች ናቸው ምክንያቱም ሃይማኖታቸው በህዝባቸው ላይ ተጽዕኖ መፍጠር አልቻለም አስተምሮቶቻቸው በሃይማኖታቸው መሰረት አይሄዱም አማኞቻቸው ሃይማኖታቸው ወይም ደግሞ መጽሐፋቸው በሚለው መርህ መጓዝ አይችሉም። ከላይ ሲምፖል መስቀኑን እዚህ ጋር ያደርጉታል ገመዱን እዚህ ጋር ያስሩታል ነገር ግን መስቀሉ ሌላ ነው ያ ፊዚካሊ ብቻ ክሩ እዚጋ ያለው ፊዚካሊ ነው ስራቸው ግን ተቃራኒ ይሄ ግልጽ ነው ማንኛውም ፖለቲከኛ ሙስሊም ነ ብሎ ህዝብን ሲያሸብር ህዝብን ሲያስገድል ህዝብን በል ግፋ በለው ግደለው በለው ይህ እንደዚህ አድርግ በዚህ ውጣ በዚህ ግደል ሲል አንሰማ ነገር ግን እነዚሁ ክርስቲያኖች አርቲስቶቻቸው አማኝነን ይላሉ ስራቸው ፖለቲካ ዘፋኞቻቸው አማኝነን ይላሉ ስራቸው ሌላ ነው ሞዶሪስት ምናምን እየተባሉ ራቆታቸውን እየሄዱ የተለያየ ሸኔ ቆሻሻ ነገሮችን የሚሰሩት እነዚህ የእነሱ ዘፋኞች ናቸው ሃይማኖታቸው የሚያዘው ሌላ ነው የነሱ ተግባር ሌላ ነው በዘርኝነት ሰዎችን እያስጨፈጨፉ የሃይማኖት ሰዎች እንኳን ሰዎችን ያስገድላሉ ሃይማኖታቸው የሚያዘው ሌላ ነው እነሱ የሚሰሩት ሌላ ነው የሃይማኖቶቹ ሰዎች ራሱ እነዚሁ ክርስቲያኖቹ ቄሶቹ ሊቃውንት ነን የሚሉት የሃይማኖት መሪ ነን የሚሉት ይሄንን ፖለቲካውን ተቆጣጥረው ህዝባቸው ማሳመን አልቻሉም የእነሱ ችግር ነው እነሱ የሚሰብኩት ሌላ ነው ተከታዮቻቸው የሚሰሩት ስራ ሌላ ነው ዘፋኞቻቸው ፖለቲከኞቻቸው በስማአም ነው የሚሉት እግዚአብሔር ነው የሚሉት ምናምን ነው የሚሉት ፈጣሪ ምናምን ይላሉ ቅዱስ ምናምን ይላሉ መስቀል ይሳለማሉ መስቀል አንገታቸው ላይ ነገር ግን መስቀሉ የሚያዘው ሌላ እነሱ የሚሰሩ ሌላ ተመልከቱ እስኪ ሙስሊም እስካሁን ድረስ ፖለቲከኛ አለ አሁን አንዳንድ ዘረኞች ያው በሚኒሶታ አካባቢ የተፈጠሩ ግፋ በለው እያሉ ኮፍ ለብሰው ሙስሊምን እያሉ የዘረኝነትን ፖለቲካ የሚገፉ ይሁንና በዚች አመት ውስጥ በጁሃር መታሰር የተነሳ በጁሃር መታሰር የተነሳ ብቻ እሚሏል እነዚህም ሙስሊሙን አይወኩም እስኪ አንድ ሙስሊም ፖለቲካ አሟሙቆ ህዝብን ሲያስጨርስ ሲያስገድል አይታችኋል እነ ልደቷ እያለው ያረጥ ይበብ ምናምን የሚሏቸው እነ ሀብታም ዋያሌው እነ ምናምን እነ ኤርሚያስ ምናምን 300 መቶ የሚሏቸው የተለያዩ ሚዳዎች ዛሬም አማራው ማህበረሰብ ረፍት እንዳያገኝ አማራው ማህበረሰብ ዛሬም እንዲሞት ዛሬም እንዲያልቅ ሌት ቀን ይሰራሉ ዛሬ ሌላ አጀንዳ አላቸው ነገ ሌላ አጀንዳ አላቸው ስታዋቸው ምንድን ናቸው አማኝነን ይላል መስቀል አድርገው ይወጣሉ መስቀሉ ሌላ ነው አላማው እነሱ የሚሰሩት ሌላ ነው ይሄምንድ ክመት ነው የሃይማኖት መሪዎች የሃይማኖት መሪዎቻቸው ይሄ ነገር ትክክል አይደለም እናንተ ሰዎች ከዚህ ጉዳይ ላይ ውጡ ብለው መናገር መናገራአይችው ለምን ሃይማኖት መሪዎቹ ራሱ በፖለቲካው እየተያዙ ነል ፖለቲካ ማነቆ ውስጥ የገቡ ናቸው የሃይማኖት መሪዎቹ ራሱ እንጂ እንግዳው እነዚህ የሃይማኖት መሪዎች የክርስቲያን ሃይማኖት መሪዎች ከፖለቲካ ማነቆ ውስጥ ወጥተው ለህዝባቸው ቢጠቅሙ ኖሮ የሁላ ጨፍጨፋ የሁላ ግድያ የሁላ ህዝብ አልቅም ነበር ተመልከቱ ትግራይ ውስጥ የሃይማኖት ሰው የለም ሙስሊሙም እንደ ክርስቲያኑ ነው የሚኖረው ክርስቲያኑም እንደ ክርስቲያኑ በቃ እንደ መንግስት መንግስት ባለው ብቻ ነው የሚመራው ትግራይ ውስጥ ሃይማኖት ቦታ የለው ትግራይ ውስጥ ሃይማኖት ሲምፑል ነው ዝም ብሎ በቃ ሃይማኖት ክርስቲያን ናቸው ይባላሉ የለም ነጃሺ ምናምን ነገር አሁን እያሉ ምናምን ይቦል እኛ ነጃሺ እኮ እዛ ተቀበረ አልተቀበረ እዛ እኛ ቦታችን አይደለም የሃይማኖታችንም ቅርስ አይደለም ወይም ደግሞ ለሃይማኖታችን ለእስልምና ሃይማኖት ምንም አይነት ትርጉም የለው ነጃሺ ትግራይ ውስጥ ሆነ አማራ ውስጥ ሆነ እንትና ውስጥ ሆነ ለኛ ምናችንም አይደለም የተገነባው መስጂድም ለፖለቲካ ፍጆታ እንጂ ሙስሊሞችን አይወክልም ቀብሮቹም የተካቡትና የተገነቡት ለፖለቲካ ፍጆታ እንጂ እኛን አይወክልም የኢትዮጵያ ሙስሊምን አይወክልም ሰው ሞተዋል ሰቦች ሞተዋል ተቀብረዋል አለቀ ነጃሽ የሚባል መሪ ነበረ ነቢዩን ለ ላ ሰላም መልእክት ተቀብሏል ሰሓቦችን አስተናግዷል ከላስ አለፈ ታሪኩ ነገር ግን ያንም ቦታ የተቀደሰ ቦታ አድርገን ያንም ቦታ የተቀደሰ ቦታ ነው ነጃሺ እንደዚህ ያደረገበት ቦታ ነው ሰሃቦች የተቀበሩበት ቦታ ነው ብለን ልናከብረው ልንሰግድለት እዛ ቦታ ላይ ሄደን ልናርድ እዛ ቦታ ላይ ሄደን ልንጎበኝ ሃይማኖታችን አይፈቅድልን ማን ነው ይሄን አሻጥር የሰራው ፖለቲከኞች ለምን ሲባል ለፖለቲካ ፍጆታ ሙስሊሙን ለማታለል ሙስሊሙን ለመያዝ አንድ የተቀደሰ ሁለት የተቀደሱ ቦታዎች አሉ መካና መዲና ነው አለቀ በይተል መቅዲስ ነው አለቅ ውጭ እኛ የተቀደሰ ቦታ የለንም አበሻም የለንም። በአለም ላይም የተቀደሰ ቦታ እኛ ነገር ግን ሃይማኖት በፖለቲከኞች አሻጥር ውስጥ ነው የምንለው ለዚህ ነው በቃ ለፖለቲካ መጠቀሚያ ነው ለፖለቲካቸው ትኩሳት ማስነሻ ነው የሚያደርጉት ነጃሺይን መቱት ለምሳሌ መስጅዱን አፈረሱት ለምን ለፖለቲካ ፍጆታ መስጂዶችን አወደሙ በአማራ ውስጥ በአፋር ውስጥ መስጂዶችን አቃጠሉ ቁራን አቃጠሉ ለምን ለፖለቲካ ፍጆታ የሃይማኖት ጦርነት እንዲነሳ የሃይማኖት ጦርነት ተነስቶ በዚህ አጋጣሚ የነሱ የራሳቸውን ተጽዕኖ ሊያደርጉ የኢትዮጵያ ሙስሊም ግን ዝም ነው ያለው ሙስሊም ግን ተቃጠለ መስጂድ መስጂድ ወደመ ቁርአን ተቃጠለ በቃ ጸጣል እነዚህ ፖለቲከኞች እንግዲህ በማን ነው እየኖሩ ያሉት እነዚህ ሀብታሞች በማን ነው እየኖሩ ያሉት እነዚህ ዘፋኞች በማን ነው እየኖሩ ያሉት ሚዲያ ላይ ቁጭ ብለው ሰዎችን አባልተው ሰዎችን አጋለው ገንዘብ አገኛሉ ሚዲያ ላይ ቁጭ ምንም ሳይሰሩ መልካም ነገር ሳያስተምሩ? አንዲት ነገር ጥሩ ነገር ሳይናገሩ ሰዎችን አባልተው ሰዎችን አጫርሰው ሰዎችን አጋለው የድሃል ልጆች አስገድለው አሳርደው ደሞዝ ያገኛል ሀብት ያገኛል መቼ ነው ኢትዮጵያ ህዝብ ከነዚህ መርዘኞች ከነዚህ ከፖለቲካ አሻጥረኞች ከነዚህ ከአርቲስት ከዘፋኞች አሻጥር መጥፎ አዝማሪዎች ከነዚክ በድሃ ልጅ ከከበሩ ሀብታሞች ሌቦች የኢትዮጵያ ህዝብ መቼ ነው እህ ብሎ የሚኖረው መቼ ነው የሚያመልጡ አሁን ሌላ አጀንዳ አሁን ይሄንኛው አጀንዳ ሲያርቅ ሌላ አጀንዳ ይፈጥሩለታል አሁን ለምሳሌ ባለፈው ወያኔ የገደለ ነበር አዲስ አበባ ቀረበ እንደዚህ ያደረገ ስንታ ጨፈጨፈውን ጨፈጨፈ ያወደመውን አወደመ ኢትዮጵያ አማራ ክልል ምንም ነገር የቀረ ነገር የለም ወድሟል በአለም ላይ አልተዘገበም ሚዲያዎች አላዩትም አንድ ስለ ውድመቱ የኢትዮጵያ ህዝብ እያንዳንዱ ገበሬ በሬ የለውም እያንዳንዱ ገበሬ ላሙ ተበልቷል በሬው ተበልቷል ፍየሉ ተበልቷል ቤቱ ባዶ ነው እቃው ተወስዷል አንድ ድስት የለውም። እያንዳንዱ ገበሬ የተሰደደው ገበሬ እያንዳንዱ ገበሬ በሬው አይ ተበልቷል ፍየሎቹ ተበልተዋል ንብረቱ ወድሟል ድስት የለውም ድስት ይሄ ማህበረሰብ ይሄ ሁላ ቁስል ተሸክሞ ይሄ ሁላ ችግር ተሸክሞ ይሄ ሁላ ቁስል እላው ላይ እያለ እንደገና ሌላ አጀንዳ ይፈጥሩለታል ፖለቲከኞች እነሱ በቀደዱት ፖለቲከኞች በመቀደዱት ቦይ ላይ ደግሞ ድሃው መስኪን ዝም ብሎ ይሄዳል በቃ ሙስሊሙ ክርስቲያኑ በቃ ዝም ብሎ ይሄዳል በቃ ግመል የኢትዮጵያ ህዝብ ግመል ግመል አራት ሺ አምስት ሺ ቢሆን አንድ ሰው ነው የሚስበው የኢትዮጵያ ህዝብ ግመል ነው የኢትዮጵያ ህዝብ እንደ ግመል ነው ፖለቲከኛ ተነስተ ያማራ ፖለቲከኛ ወይም ያማራ አክቲቪስት ነኝ ምን ልሰው ባሉን ግለከ መሳሪያ ያዛቸው ወጡና ግደሉ ኦሮሞን ግደሉ ሲል መሳሪያውን ይዘው ወጣና ኦሮሞን ይገላ አንድ የኦሮሞ ፖለቲከኛ ተነስተ አናፍጠኛ አጀሳ ኦሮሞ ከዘቲ ያኒ ኦሮሚያ ከዘቲ ጅራቹን እንቀበል ነፍጠኛው እንደ አጀሳ ስላቸው እዛ በኋላ ምን ጫውን ይመሳሪያውን ይዘው ነፍጠኛን ይገላ ሱማሊው ተነስተው እንደዛ ሲል አፋሩ ተነስተው እንደዛ ሲል የኢትዮጵያ ህዝብ እንደነዋለ ግመል ማገናዘብ የለም አቅል የለም አቅላቸውን ተሰለበ በፖለቲከኞች አቅላቸውን ተሰለበ በአክቲቪስቶች አሁንማ በቃ ይሄ ዩቱብ ተፈጥሮላቸዋል ገንዘብ መሰብሰቢያ። ቲክቶክ ገንዘብ መሰብሰቢያ ያተፈጠሩላቸው በቃ አንተ ብቻ ሰዎችን የሚያባላ ነገር ሰዎች የሚሰሙት ነገር አንድ ነገር ትፈጥራለክ አ መርዘን ለረጃጭ ታደርጋለክ ከዛ በኋላ እነሱ አ ይከባበሉታል ሸክሉበታል ላይ ያስገቡታል አ ገንዘብ በማ በውሸት በዳህሊ ደም ህዝብ ደም በህዝብ ላይ የሚጫወቱት ቁማርተኞች ፖለቲከኞች ታዳ የሃይማኖት መሪዎች ዝም ብለው እንደዚህ ይመለከታሉ እኔ ሰለፍ እኔ እንደዚህ ነኝ እኔ እንደዚህ ነኝ በቃ አዎ ሰለፍ እየሞትክ ነው አዎ ሰለፍ እያነክ እየሞትክ ነው ያለኸው አዎ የሃይማኖት መሪ ነክ ህዝብህን እየተነጠክ ነው ያለኸው በማ በፖለቲከኞች ምንድን ነው ማድረግ ያለብህ ከህዝብህን አንቃ አስተምር ከነዚህ ከአነሮች ከነዚህ ከአደገኞች ከነዚህ ከፖለቲከኞች ማነቆ እንዳይገባ ማህበረሰቡን አስተምር ማህበረሰቡን ማስተማር ነው አለቅ የሃይማኖት መሪ እኔ ሰለፍያ ነኝ አቡ መስዑድ አሁን ስለ ፖለቲካው ተናገረ እንደዚህ ተናገረ የሚል ይኖራል ጀለፎች ናቸው እነዚህ እንግዲህ ጀለፍ ጀለፍ ታቃላችሁ ጀለፍ አዎ አስጠንቅ ከነዚህ ከአውሬ ፖለቲከኞች በነዚህ በፖለቲከኞች ብዙ ወንድሞቻችንን ተነጥቀናል በነዚህ ፖለቲከኞች ብዙ ህዝቦቻችንን ተነጥቀናል ብዙ ተውሂድ ልናስተምራቸውና አቂዳ ልናስተምራቸው በሽርክ ላይ የሞቱ አሉ አሁን ዘንድሮ አቂዳን ሳናስተምራቸው በሽርክ ላይ የሞቱ ወደ ጃሀንብ የተጓዙ አሉ ኢትዮጵያ ላይ አሁን ለምሳሌ ወሎ ውስጥ ብዙ ተውሒድ ያልገባቸው ብዙ አቂዳ ያልገባቸው ብዙ ስልምናን የማያውቁ ስማቸው ሙስሊም ሆኖ የሞቱ አሉ በምን በኩፍር በምን በሽርክ አምልጠውሃል ነገ ተነጎዳ ማን እንታስተምራለ ከአንተ ሰለፍያ ምንድነው ማንን ነው የምታስተምረው ህዝብ ፖለቲከኞች ከተነጠቅ ትውልድም ተተነጠቅ ከሞቱ ካለቁ ማንን ነው የምታስተምረው ህዝብ ሲባል በሀገር ነው ሃይማኖት በህዝብ ነው ህዝብ ከለለ ሃይማኖት የለም ሰው ከለለ ሃይማኖት የሚባል ነገር የለም ሃይማኖት የመጣው ለሰው ነው አገርም በህዝብ ነው የሚኖረው ህዝብ ካለቀ ህዝብ በበላተኞች ከተበላ ባሻጥረኞች ካለቀ ምንድን ነው የምታስተምረው ምንድን ነው ይዘህ ህዝብ ይሄ የምትኖረው ምንድን ነው መስጅድ ውስጥ የምታስተምረው ምንድን ነው አቂዳ ተውሒድን የምታስተምረው ህዝቦች ካለቁ ስለዚህ በፖለቲከኞች እየተበላ ያለን ሀያ ሰባት አመቱ ልደቷ እያሌው እኛን ሲያስገድለን 27 ዓመቱ እነ መራራ ጉዲና የኦሮሞን ህዝብ ሀያ ሰባት አመታቸው 50 አመታቸው እነ ዳውድ ኢብሳይ የኦሮሞን ህዝብ ሲያስገድሉ ሲያስጨርሱ ሰባት አመታቸው የአማራ ፖለቲከኞች አማራን ሲያሳርዱ ዛሬ አይደለም ዓመታቸው ፋኖ ፋኖነክ አክራሪ አማራነክ እየተባለ ሲገደል ሀያ ሰባት ዓመታቸው በፖለቲከኞች የተነሳ የአማራ ህዝብ ዘሩ እንዲቆረጥ ሲደረግ የኦሮሞ ህዝብ የኦነግ ባንዲራ ይዛል ተብሎ ሲገድል ነበር ሀያ ሰባት ዓመት ሙሉ ውስታ እሬቻ ላይ ብቻ አንድ ሺህ ሰው በአንድ ቀን አንድ ሺህ ሰው ሞቷል ሀያ ሰባት ዓመት ሙሉ በየሻርዑ ላይ በየመንገዱ ላይ በስናይፈር ጭንቅላታቸውን ሲባሉ ነበር በማን የተነሳ በፖለቲከኞች የተነሳ በማን የተነሳ በሀብታሞች ቁጭ ብለው ጌሙን የሚጫወቱት ሀብታሞች አርቲስቶች ባለስልጣኖች ፖለቲከኞች ማን ነው የሚሞተው ህዝብ ማን ነው የሚሞተው የድሃ ልጅ የአይዳ ልጅ እንዴት አደገ ሸጣ አርማ ቆፍራ ጉልጉላ ገበያ ለገበያ ተንከራታ ስፌት ሰፍታ ሸጣ በቀላል ያደገ ልጅ አይደለም ብዙ መስዋት ከፍላለች እናት ኔ ላይ እናቴ እኔ ላይ ብዙ መስዋት ከፍላለች ብዙ መከራና ስቃይ አሳልፋለች። በእኔ በወንድሜ በእህቶቼ በወንድሞቼ ብዙ መከራና ስቃይ አሳልፋለች እናቴ አባቴ ነገር ግን እኔ ለእነዚህ ለፖለቲከኞች ስል እናትና አባቴን መጦር ሲገባኝ በእነሱ ለነሱ አላማ ለነሱ አይዲዮሎጂ ለነሱ አስተሳሰብ ህይወቴን ሰዋል ታዲያ ሙስሊሙ ማንቃት የለባቸውም እንዴ ሙስሊሙ እንደ ሙስሊሙ ሆኖ መኖር የለበትም ሙስሊሙ ሸሪአው የሚለውን ነገር አውቆ እንዲሄድ ማስተማር የለባችሁም አለባችሁ አሁንም ድምፃችን ስለነዚህ በሰውድ አረቢያ ውስጥ ስለሚሰቃዩት የድሃ ልጆች በሰድ አረቢያ ውስጥ ስለሚሰቃዩት ሁለተኛ ዜጎች በሰውድ አረቢያ ውስጥ ስለሚሰቃዩት መንግስት የለላችው ተብለው የተጣሉ የተናቁ ዜጎች በሰውድ አረቢያ ውስጥ የሚኖሩ ፌስታን ለባሾች በሰውዲ አረቢያ ውስጥ የሚኖሩ ራቆታቸውን ስር ቤት የሚኖሩ በሰውዲ አረቢያ ውስጥ የሚኖሩ ረሃብተኞች በሳውዲ አረቢያ ውስጥ የሚኖሩ አንድ ቡስክት ሁለት ቀን ለሶስት ቀን በልተው የሚኖሩ በሳውዲ አረቢያ ውስጥ እየተጎዱ ያሉ እስረኞች መንግስቱ የሳውዲ አረቢያ መንግስት ተቀበለኝ እስረኞችን እነዚህ ዜጎች ናቸው ሀበሾች ናቸው ተቀበለኝ እያለ እየለመነ ነው ያለው ሳውዲ አረቢያ መንግስት ላይ ጣትህን መላክ የለብህም እያንዳንድግ የራስ ገዢ የራስ መንግስት የራስህ ባሲ የራስክ ዜጋ የራስ ቋንቋ የሚናገር አናቃቸውም እያለህ ነው የራስ መንግስት አላቃቸውም ብሎ እሱ የአሜሪካ ጉዳይ ነው የሚያስጀምረው እሱ የዳስቦራ ጉዳይ ነው የሚያስጀምረው እሱ ዳስቦራዎችን አበባን ጥፎ ይቀበላል አንተ ግን ዜጋ አይደለም ትብላለ ታዲያ ሰውድ አረቢያ መንግስት ወዴት ይውሰድ ታዲያ የሰውድ አረቢያ መንግስት ወዴት ያደርስክ የምታማሩሩበት እንደው አፋለን የምናማርበት አፋለን የሰውድ አረቢያ መንግስት የራሳችን መንግስት አስካላወቀን የራሳችን ቋንቋ በይኸው እየተናገርና ያለ ነው አይሰሙንም እኛ ለምን ድሃዎችንና የድሃ ድምፅ አይሰማል አንድ የሆነ ዘፋይ ቢሆን አንድ ፖለቲከኛ ቢሆን ይሰማል እነዚህ የእነሱ አጀንዳ አራማጆች ራሱ እነዚህ ዩቱበሮች ማለት ነው እነዚህ ሚዲያ ላይ አክቲቪስት ነው ምናምን የሚሉ ሰዎች ስለዚህ ጉዳይ ያነሱ ስለ ልደቱ ትናንትና አንድ ቦታ ላይ እንኳን ስልክ ደውዬ ድምፅ ባክ ድምፅ ሁናቸው ብዬ ደውላለሁ ብዬ ብሞክር ጭራሽ ያነሳ ስለ ልደቱ አያለ ልደቱ አያለ ሀያ ሰባት ዓመት ሙሉ የኢትዮጵያን ህዝብ ያስገደለ ግለሰብ እንደሆነ ይታወቃል የብዙ የድሃ ልጆች ደምጁ ላይ እንዳለ ይታወቃል በሀበሻ ላይ በምድር ላይ ኢትዮጵያ ላይ መገደል ካለበት ሰው የመጀመሪያው ሰው የሱ ነበር መገደል ያለበት እንጂ እንግዳው እነ አርቲስት አጫል ሁንዴሳል አልነበሩ መሞት የነበረባቸው እንደነ ስመኘው ያሉት እንጂነር ስመኘው ያሉት ለሀገር ትልቅ ውለታ የዋሉት እነዚህ ግለሰቦች አልነበሩ መሞት የነበረባቸው መሞት ካለበት ልደቷ እያሌው ነበር መሞት የነበረበት መገደል ካለበት ኢትዮጵያ ላይ መገደል የነበረበት ልደቷ እያሌው ነበር ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ህዝብ በድምፁ ወያኔን ተጋፍጧል ታስሯል አይቻለሁ ሲታሰር አምስት ዓመት ከርቸሌ አንቦ ሲታሰር አውቃለሁ አጫሉ ስመኛው ምናምን የሚባለው ሰውዬ ለኢትዮጵያ ግድብ ላቡ ሳይደርቅ ገደሉት ላቡ ሳይደርቅ እዛ በረሃ ላይ መከራ መከራና ስቃይ ያሳልፎ እሱን ዛሬ የሚያስታውሰው የለም። ለሀገር ትልቅ ሁለት ያወሉ ሰዎች ማንም አያስታውሳቸው ያ ሰው ይንደቀልድ ሞተ አጫሊው እንደሳ እንደቀልድ ሞተ ካፊርም ቢሆኑ መሞታቸው ያሳዝነኛል የነዚህ ሰዎች ግን መገደል የነበረበት ማን ነበር መገደል ካለበት የኢትዮጵያ ትልቅ ጥላት እስስት የሆነ ጥላት ልደቷ ሆነ መሞት ከነበረበት የኢትዮጵያ ህዝብ ላይ አንድ የዳህ ልጅ መሞት መሞት የለበትም ነበር ያ ሰው የነበር መሞት የነበረበት ለምን አይሞትም ለምን እንዴ ጥቅም አለው ፖለቲከኞችም ይፈልጉታል ፖለቲከኞችም ይፈልጉታል ፖለቲከኞቹ ፖለቲከኞችም ልደቱ ካልኖረ አይኖሩም እነዚህ ያሉት አሁንም ራሱ አስተዳዳሪው ይሄ አብይ ፓርቲ የሚባለው እሱ ካልኖር አይኖረው ለምን የነሱን ስልጣን የሚያራዝምላቸው እሱ ነው የፖለቲከኞች አሻጥር ነው የፖለቲከኞች አሻጥር ከባድ ነው እኛ ኮ ይሄውና እንግዲህ ወያኔ መንግስት አቃለሁኝ እስካሁን ድረስ እኔ ወያኔ በኢትዮጵያ ህዝብ ላይ የሰራው ግፍ በዘጠና ሰባት እንኳን ያለቀው ህዝብ ተውት በማን የተነሳ በፖለቲከኞች የተነሳ ታ ከፖለቲከኞች ማነቆ ይህን ህዝብ ማነው ማውጣት ያለበት የሃይማኖት መሪዎች ከነዚህ ጥረኞች ከነዚህ ፖለቲከኞች የድሃ ልጅ መንግጎ ማውጣት ያለበት ማን የሃይማኖት አስተማሪዎች ለነዚህ ፖለቲከኞች አንድ ሰው መሞት የለበትም ከሞተም ደሙ ከልብ ነው ለሀገር ለባንዲራ እያልክ ለፖለቲከኞች ፍጆታ መሞት የለብም ከሞት ከደምህ ከልብ ነው እንጂ ዛሬ ላይ አምስት መቶ ሰባት መቶ ሺህ ህዝብ ሳውዲ አረቢያ ውስጥ የኢትዮጵያ ዜጎች እየተሰቃዩ ስንት መከራቸውን ስቃያቸውን እየበሉ የሚበሉት የሚጠጡት አተው ፌስታን ለብሰው ብርድ እየገደላቸው አስታዋሽ አተው የወሎ ህዝብ ንብረቱ ተበልቶ ከብቱ ፍየሉ ንብረቱ እንዳለ ተበልቶ አልቆ ባዶውን ምንም የሚረዳው አቶ በራብ እየሞተ ባለበት ሁኔታ ላይ ሀያ ሰባት ዓመት ሙሉ የድሃሌ የሚያስገድለው ግለሰብ ያስገደለ ያስጨፈጨፈ ግለሰብ የአንድ ልደቷ አያሌው ጉዳይ እንደ ትልቅ ነገር ተደርጎ በሚዲያ ላይ መዘገብ የለበትም ነበር እንደ ትልቅ ነገር ተደርጎ ሚዲያ ላይ ሊራገብ አይገባውም ነበር ምክንያቱም የወሎ ህዝብ ለሰላሳ ዓመት ለአርባ ዓመት ያክል የማያካብተውን ንብረት አቷል ለሰላሳ ዓመት ወደ ኋላ ተመልሷል ለድህነት እስከ ደብረሲና ድረስ ተዘርፏል ንብረታቸው የተዘረፉ ሰዎች በስር ቤት ፌስታል እየለበሱ ነው። እየተራቡ እየተጠሙ ነው ያሉት የዳህ ልጆች መከራቸውን ስቃያቸውን አይተው በሳውዲ አረቢያ ውስጥ ሰርተው ያካበቱት ንብረት ወድሟል ቤታቸው ፈርሰዋል ከብቶቻቸው ተበልተዋል ፍየሎቻቸው ተበልተዋል ንብረታቸው ወድሟል አሁን ሩሃቸው ነው ያለው በእስር ቤት ሳውዲ አረቢያ ተሰዳጆች ናቸው አብዛኞቹ በስር ቤት ያሉት ወሎ ነው አብዛኞ ንብረታቸው ወድሟል ግማሾቹ ቤተሰቦቻቸው ሞተዋል ፍየሎቻቸው ከብቶቻቸው ግመሎቻቸው ተበልተዋል አሁን የቀረው ህይወታቸው ነው ህይወታቸውን ደግሞ መንግስት ምን ቸገረው ጆሮ ዳባል በት አይሰማ አረባክ እነዚህ ሳውዲ አረቢያ እስር ቤት አይታቸው አላለም ህዝብን ሲረዱ አገርን ሲረዱ አገርን ሲገነቡ የነበሩ ዜጎች ናቸው ዛሬ እነሱ ሄደው በእርግጥማ አንተ ላይ ጫና ሊሆኑብህ ይችላሉ ምክንያቱም ንብረታቸው ተበልቷል አልቋል ወድሟል በእርግጥማው ዳስቦራዎቹ ይሻሏቸዋል እነሱ ጫና ሊሆኑባቸው ይችላሉ ነገር ግን ቆም ብለህሰብ አንተ መንግስት የተባልከው ቆም ብለ እነዚህ ሰዎች ስንት በደል ይበደሉ በልናስብ ሳውዲ አረቢያ መስራት አልቻልንም መስራት አልተቻለም አገሩ በቃይ ብሎ እስር ቤት አስገብቷቸዋል ማብላትም ማጠጣትም አልቻለም በሚሊየን የሚቆጠር እስረኛ ነው ያለው ከአቅሜ በላይ ነው ሆኖብኛል ብሏል ተቀበለይ ብሎሃል እነሱ ደግሞ እዚህ ሆነው ያካበቱት ንብረታቸው ወድሟል ግመላቸው ከብቶቻቸው ፍየሎቻቸው ቤታቸው የፈረሰባቸው ሁሉ ናቸው ያሉት ስር ቤት አገር ሲገቡ ምንም አይነት ንብረት የላቸው በእርግጥም ላገር ህጫና ሊሆኑ ይችላሉ ግን ቆም ብለ ሀስብ ስንት በደል ይበደሉ በራብ ንብረታቸው አልቆ እንኳን አገሪቱ ላይ ሄደው የቀን ስራ ሰርተው እንኳን መኖር እንዲችሉ ለምን አታደርጋቸው አረመኔ ወያኔ እስከ ወሎ ሸዋሮ ድረስ ደርሶ ጠቅላላ አገርን ሲወድም አገርን ሲያወድም አገርን ሲዘርፍ ዝም ብላችሁ ተመለከታችሁት ንብረታቸው ወደመ አለቀ እነሱ አሁን እርቃናቸውን ቀርተዋል ስር ቤት ደግሞ ራብ ሊገላቸው ነው በሽታ ሊገላቸው ነው ለምን አታስብላቸው ለምን አይሰማችሁም? ለምን አታዝኑም ለምን ርኅራይ አይኖራችሁም ንብረታቸውን አጡ ቤተሰቦቻቸውን አጡ አሁን እንደገና በስር ቤት እየሟቀቁ ነው ያሉት ብርድ መጥተዋል እየበረዳቸው ነው ያሉት የሚለብሱት አጥተዋል ዲስፖራን አበባን ጥፈ እየተቀበልክ ዶላር ስላላቸው ገንዘብ ስላላቸው ሀብት ስላላቸው ለሀብታሞች እያጎበደድክ ኢትዮጵያ ኢትዮጵያ ሆና እኮ እንድትቀጥል ይቺ ናንተ የምትወዳትን እናንተ የምትወዷትን ኢትዮጵያ እኮ እንድትቀጥል እያደረጓት ያሉት እኮ የእነሱ ደም የእነሱ መስዋዕትነት ነው ዳስ ቦራ እኳ አደለም እየተዋጋ ያለው የድሃ ልጅ ነው ቦራ እኳ አደለም ደሙን እየሰጠ ያለው የድሃ ልጅ ነው ደም መስጠትና ገንዘብ መስጠት አንድ አደለም ህይወትን መስጠትና ገንዘብ መስጠት አንድ አደለም እነዚህ ለ27 ዓመት ሙሉ በጥቁር ገበያ ላይ እየከበሩ ናቸው ለሃሰባት ዓመት ሙሉ ኢትዮጵያን በጥቁር ገበያ ላይ ሲጨቁ ነው የነበሩ ሰዎች ናቸው እነዚህ ለ2ሰባት አመት ሙሉ የኢትዮጵያን ህዝብ ዛሬ ላይ ብቅ ብለው ስለጮሁ አይደለም በእርግጥ መልካም የሰሩ ይኖራሉ የዛኑ ያክል ግን ዛሬ ላይ 27 ዓመት ሙሉ በጥቁር ገበያ ላይ ዶላር እንዳታገኝ የኢትዮጵያን ህዝብ ሲጎዱ የነበሩ ናቸው አትቀበሏቸው ማለት ተቀበሏቸው ችግር የለው ሁለተኛ ዜጋ ነን እኛ ድሃዎች ሁለተኛ ዜጋነ ነገር ግን ሁለተኛ ዜጋን ጋር የሁለተኛ ዜጋነትን እድል ብሰጡ ምን አለበት ለድሃዎች የሁለተኛ ዜጋ እድል ብሰጡ ምን አለበት ከስር ቤት እንኳን ወተን ብናገለግላችሁ ከስር ቤት ወጥተን ብናገለግላችሁ የእናንተ ሰራተኛ ብን እናንተ አገልጋይ ብንሆን ለእናንተ አገልጋይ ሆነን ብንኖር ለሀብታሞቹ ባለስልጣኖቹ አይሻልም በስቤት ቤት ከመያልቁ አይሻልም በሰው ቤት አይሻልም ሁለተኛ ለእናንተ ፖለቲካ ፍጆታ ሄደው ኢትዮጵያ ላይ ቢሞቱላችሁ አይሻልም እንዴት ማሰብ ያቀጣናል ይህ ስልጣን ማለት ምን ጉድ ነው ጭንቅላት ጭራሽ ለሰው ርራይ እንዳይኖር ያደርጋል ኢትዮጵያ ህዝብ ነው ያለ በየቀኑ ያለ? ስለማን እንደሚዘምር አላቅ ስለማን ኢትዮጵያዊነት እንደሚወራ አላቅ ስለማን ኢትዮጵያ ኢትዮጵያ እንደሚባል አላቅ በእስር ቤት እያለቀ በወሎ ውስጥ እያለቀ በኦሮሚያ ውስጥ እያለቀ ነው ህዝብ ሰው የሞተ ነው ሁል ቀን ይሞታል በየቀኑ የሚሞተው አንድ ሰው ለሰው አይደለም በመቶ የሚቆጠር ሰው ነው እንዴት የሃይማኖት መሪ ሃይማኖት አለ ተብሏል ክርስትና ሃይማኖት መሪዎች አሉ ተብሏል የሙስሊም መሪ አለ ተብሏል። የትኛው ነው እስኪ በክርስትናው በሙስሊሙ ሃይማኖት የትኛው ላይ ነው እስኪ ዝም ብሎ ሰው ተገደል ይታረድ ይታረድ ይገደል የሚል ህግና ስርአት ሲያሳዩ ፖለቲከኞች እኮ ማስተዳደር ካልቻሉ ፖለቲከኞች ይህንን ፖለቲካ መቀልበስ ካልቻሉ የሃይማኖት ሰዎች ይህንን ጉዳይ መቀልበስ መቻል አለባቸው ለነሱ መብት ይሰጣቸው ሙስሊሙም እንደ ሙስሊም ይደራጅ ክርስቲያኑም እንደ ክርስቲያን ይደራጅ እንዴት እንደሚኖሩ በምን አይነት መንገድ መኖር እንዳለባቸው የራሳቸውን ህይወት ያትርፉ ፍቀዱላቸው እንጂ ዝም ብሎ ኢትዮጵያ ነጣት ወጣለ እየተባለ ሌላ ፖለቲካ ሌላ አጀንዳ እየተፈጠረ ወያኔ ነገም ይመጣል የፖለቲካ ሻጥር ይሰራል ሰው ያልቃል ነገም የሆነ ነገር ይሰራል የፖለቲካ ሻጥር ይሰራል ሰው ያልቃል በቃ እንደኔ በቃ እነዚህ ፖለቲከኞች ከአሁን በኋላ ድል ልሰጧቸው አይገባም የኢትዮጵያ ህዝብ የሃይማኖት መሪዎችም ቆም ብለው ሊያስቡ ግድ ነው እንደኔ ፖለቲከኞችን በቃ ልትሏቸው ግድ ነው አክቲቪስት ምናምን እየተባላፉን የሚከፍተውን በቃ ልትሉት ግድ ነው በአክቲቪስት እና በፖለቲከኞች መሯሯጥን ብትተው መልካም ነው ሀያ ሰባት አመት ሙሉ አክቲቪስቶች ፖለቲከኞች አስገደሏቸው አስጨረሷቸው ልጆቻችሁ አለቁ ንብረታችሁ ወደም ተዘረፋችሁ ወደ ድህነት መልሳችሁ ገባችሁ ሰላሳ አመት ያስወገዳችሁትን ድህነት እንደገና ተመልሳችሁ ለሰላሳ አመት ውስጥ ድህነት ውስጥ ገባችሁ ስለዚህ ፖለቲከኞች እስከ መቼ ድረስ ይጫወቱባቸዋል እስከ መቼ ድረስ ለፖለቲከኞች እና ለአክቲቪስቶች እናንተ የገቢ ምንጭ ሆናችሁ ትኖራላችሁ እስከ መቼ ድረስ ፖለቲከኞች ቁማር ይጫወቱብናል እስከ መቼ ነው የሚቀጥለው ይሄ ነገር ቆም ብላችሁ አስቡ እንጂ እንግዳው የፖለቲከኛ ቁማር ነው እንጂ በሰውዲ አረቢያ ውስጥ የሚሰቃዩ በየመን ውስጥ የሚሰቃዩ በዱባይ ውስጥ በእስር ቤት የሚሰቃዩ ዜጎች የማይጠቅሙ ድሆች የዳ ልጆች አገር ጫና የአገር ሸክም የአገር ሸክም ከሚባሉት ወያኔ የአገር ሸክም የሚላቸው ድሮ እንደዚያ ይሆንብናል ብለው ነው ናም የአገር ነን ንብረታችን አዘርፈል ናም የአገር ነን ንብረታችን አዘርፈል ተዘርፏል ንብረት ቤት ወድሟል የአገር ሸክም ሊሆኑ ይችላሉ ነገር ግን የአገር ሸክም ተብለው አገሩ አላህ የፈጠረው ስለሆነ መኖር የመኖር እድላቸው ለዘጓቸው አይገባም የመኖር ጣፋንታቸው በእናንተ አሻጥር ሊቆም አይገባም አላህ Subhanahu Wa ይረዝቃቸዋል ወማ ሚን ዳበት ፍል አርድ ኢላ አለ አላህ ይርዝቃሃ አላህ ሲሳያቸውን የሚሰጣቸው አላህ ነው ወዳገራቸው ወደ ወዳገራቸው አስገባቸው አንድ ሪያል አትስጧቸው አገራቸው አስገባቸው አንድ ብር አትስጧቸው በግራቸው በያገራቸው ውስጥ ይግቡ አገራቸው አስገባቸው አንተ መንግስት አገራቸው አስገባቸው አንድ ሪያል በእግራቸው በግራቸው በያገራቸው ይሄዱ ይግቡ ለነሱ መኪና ማመቻች የሚል የለም ለነሱ ገንዘብ ስጥ ምን የለም ለእነሱ ለነሱ የሚልህ የለም አስገባቸው አገራቸው አገራቸው አስገባቸው ከዛ በኋላ በግራቸው ይሄዱ በሳውዲ አረቢያ ያሉ ስደተኞች መሳፈሪያቸውን ያዋጣሉ መሳፈሪያቸውን ያመቻቻሉ ምንም ችግር የለም ቤተሰቦቻቸው ወስዷቸዋል የተረፈ ቤተሰብ ካላቸው አንተ ወደ ከሳውዲ አረቢያ ተቀብለ ከሳውዲ አረቢያ መንግስት ተቀብለ ኢትዮጵያ ምድር ላይ ብቻ ገና ለገና የአገር ጫና ይሆናሉ ገና ለገና አገር ውስጥ ችግር ይፈጠራል መጨናነቅ ይፈጠራል የፖለቲካ ትኩሳት ይፈጠራል ተብሎ ህዝብ ማለቅ የለበትም አምስት መቶ በላይ ህዝብ አንድ ሚሊዮን ህዝብ ነው ቤት ያለው አንድ ሚሊዮን ህዝብ ማረቅ የለበትም ይህንን ጆሮውን ኮርኩሮ እንዲሰማ ልታደርጉት ግድ ነው ስደተኞች ነገ ጣፍ አንተ ነገ ስርቤት ቤት የሚገጥማቸው በነዚህ ስረኞች አትቀልዱ በነዚህ ብሶተኞች አትቀልዱ በራስክ ህይወት ነው የምትቀልደው ነገ ተነጎዳ እኔ ቤት ልገባ ይችላሉ ነገ ተነጎዳ ይሄ ጣፍ አንተ ሊገጥመኝ ይችላል ገና ለገና የአገር ጫና ይሆናሉ ገና ለገና ድሃናቸው ገና ለገና ንብረታቸው ወሎ ውስጥ ያለው ንብረታቸው ወድሟል ገና ለገና ጫና ይሆናሉ የፖለቲካ ትኩሳት ይፈጠርብኛል ኢኮኖሚ ይደቅብኛል ብሎ አስቦ እምባሲው እንኳን ሄዶ መጠይቅ ያቃተው እንባስ እንኳን እነሱን ሄዶ መጎብኘት ያቃተው እምባሲ እንኳን የለለን መንግስት የላቸውም እየተባልን የምንኖር ዜጎች ሁለተኛ ዜጎች አው ኢትዮጵያ ላይ ባለስልጣን አንደኛ ዜጋ ነው ፖለቲከኞች ጭምር አንደኛ ዜጋ ዜጋዎች ናቸው ሀብታሞች ሁለተኛ ዜጋዎች ናቸው ማነው አንደኛ ዜጎች ናቸው አርቲስቶች አንደኛ ዜጎች ናቸው ለኢትዮጵያ እንቁ ተብለው የሚታወቁ ናቸው ባለስልጣኖች ፖለቲከኞች ሀብታሞች አርቲስቶች ከዛ ውጭ ያለው ሳ ሁለተኛ ዜጋ ቢሞት የማይጠቅም ቢኖር የማይጠቅም ሀብትን እኮ አላህ ነው የሰጠው ስልጣንን አላህ ነው ታዋቂነትን አላህ ነው አላህ በሰጣችሁ ኒዕማ ዳዎችን ትበድላላችሁ አላህ በሰጣችሁ ኒዕማ ነገ በሚጠይቃችሁ ኒዕማ ምስኪኖችን ትበድላላችሁ በድሃዎች ደም ትሳለቃላችሁ በድሃዎች ቁስል ላይ ትሳለቃላችሁ በድሃዎች ችግር ላይ ትሳለቃላችሁ እናንተ ባለስልጣኖች ነገ አትጠየቁም አላህ በሰጣችሁ ስልጣን አላህ በሰጣችሁ ሀብት ከድሃው ላይ አላግባብ በዘረፋችሁት ሀብት ድሃውን አጭበርብራችሁ በበላችሁት በሰበሰባችሁት ሀብት እዚሁ ድሃ ማህበረሰብ ላይ ትሳለቃላችሁ ትጫወታላችሁ ነገር ትጠየቁ እርግጠኛ ትጠቃላሁ እርግጠኛ የኢትዮጵያ ህዝብ በባለስልጣኖች አሻጥር በፖለቲከኞች አሻጥር በሀብታሞች አሻጥር የተጠቀ ይሆናል እየተበደለ ለማን ይናገር ወደ ማን ጮ ወደ ዲድ ኢየሱስ ይሱ ህይወት በፖለቲከኞች መንኮራኩር ውስጥ ነው ያለው በባለ መንኮራኩር ውስጥ ነው ያለው በታዋቂ ሰዎች መንኮራኩር ውስጥ ነው ያለው በሀብታሞች መንኮራኩር ውስጥ ነው ያለው በቃ ሰልጣኖች ባለስልጣኖች ታዋቂ ሰዎች ድምፃቸውን እፍን ያደርጓቸዋል ቢናገሩ አይሰሙ ምንድን ነው ኢትዮጵያ የምትባል ሀገር እንደዚህ አይነት ችግር ያለባት ለምንድን ነው ምንድን ነው እሱ ችግሩ ምንድን ነው ችግሩ የራሱ ህዝቡ ነው ችግሩ የኢትዮጵያ ህዝብ አለመንቃቱ ነው ልጁን ወልዶ አሳድጎ መከራውን ስቃዩን አይቶ ወልዶ አሳድጎ ለነዚህ ለአረመኔዎች ለፖለቲከኞች ፍጆታ ልጆቻቸውን እያስጨረሱ እያስገደሉ እያሰረዱ ማልቀስ ሊበቃ ይገባል ስንት መቶ ዓመት ኢትዮጵያ በልጆቿ ደም ተከብራ ትኖራለች ባንዲራዋ ምናምን እንደዚህ ነው ምናምን ይሄ ዘፈን ኢትዮጵያ በልጆቿ ደም ምናምን በደም ተከብሮ የሚኖር ሀገር የለም በደም ተከብሮ የሚኖር ሀገር የለም። በልጆቿ ደም እያልክ ደም አታፍስስ በልጆቿ ደም እያልክ ደማቸውን አታፍስስ ኢትዮጵያ በልጆቿ ደም ተከብራ አትኖርም ኢትዮጵያ በልጆቿ ደም ተከብራ ምናምን የምትሉ ወረኞች አላችሁ በኢትዮጵያ ደም ተከብሮ አይኖርም ደምን እያፈሰሳቸሁ ያላችሁት እናንተ ናቸው አላግባብ ኢትዮጵያ በህግና ስርአት ተከብራ ትኖራለች አዎ አላህ Subhanahu Wa Ta'ala ባስቀመጠላት ህግና ስርዓት ተዳይታ ኢትዮጵያ ልትኖር ትችላለች በደም ግን አትኖርም። ይዳል ልጅ ያስገድላችሁ ኢትዮጵያ በደማ ተከብራ ትኖራለች ፕሮፓጋንዳችሁን እየነፋችሁ ኢትዮጵያ በልጆቿ ደም ምናምን ምናምን ተከብራ ለዘላለም ትኖር ምናምን የምትል ዘላለም አትኖርም ኢትዮጵያ ትፈርሳለች። ኢትዮጵያ ዘላለም አትኖርም ዘላለም የሚኖር በዚህ ኢትዮጵያ ለዘላለም አትኖርም ማወቅ አለብን። ኢትዮጵያ ፈራሽ ናት ኢትዮጵያ አለም ትፈርሳለች ኢትዮጵያ አይደለችም አለም ትፈርሳለች ኢትዮጵያ በድሆች ደም ተከብራት ትኖርም በድሆች ደም ተኮንና ትኖራለች እያላችሁ ያላችሁት ይሄን ነው ልጅ ያስገድላችሁ የዳል ልጅ እያስጨፈጨፋችሁ ለራሳችሁ አይዲዮሎጂ ለራሳችሁ የፖለቲካ ፍጆታ ለራሳችሁ ጥቅም አማራውንም ኦሮሞውንም በዘረኝነት እያያያዛችሁ እያጋደላችሁ በሃይማኖት እያባላችሁ ኢትዮጵያ በልጆቿ ደም ተከብራ ትኖራለች ትላላችሁ ኢትዮጵያ ለዘላለም ትኖራለች ትላላችሁ ውሸታዎች አትኖርም ለዘላለም ለዘላለም የምትኖር የለችም እዚህ አለም አለም ለዘላለም አትኖርም አለም ትጠፋለች አለም ትጠፋለች ወደ አመድ ትቀየራለች ይቺ አለም ትጠፋለች ጠፊ አለም ላይ ነው ያለ ነው እውነተኛው አለም ገና ነው ይቺ አለም በእውነተኛው አለም ትተካለች ይሄን ማመን አለብን ኢትዮጵያ በልጆቿ ደም ተከብራ ሳይሆን የምትኖረው አላህ ስብነ ተአላ ባስቀመጠላት ህግና ስርአት ተከብራ ልትኖር ትችላለች እናንተ ግን ህግና ስርዓቱን ስለማትቀበሉት ሰውድ አረቢያ ነው በልጆቹ ደ ባስቀመጠላት ህግና ስርአት ተከብራ ትኖራለች ኢትጵ እናንተ እንደምትሉት አይደለም ስተት ነው ለዘላለም አትኖርም በድሆች ደምም አትኖርም በሰው ደምም የኖረ አገር የለም የሰው ደም ማፍሰስ ክልክል ነው የሰው ደም ማፍሰስ አይፈቀድም የሰው ልጅ መሞት የለበትም ወላ تقتلوا النفس التي حرم الله الا بالحق አላግባብ የሰው ልጅ مجدل عايشان አላግባብ የሰው ልጅ ማጥፋት يلبن አላህ አትግደኑ ብሏል አታጥፉ ብሎናል ነገር ግን ኢትዮጵያ ላይ እያለቀ ያለው ሰው አላግባብ ነው የትኛውን ምንድን ነው ነጃው የትግራይ ህዝብን የሚያስጨርሰው ወያኔ ለራሱ ጥቅም ነው ለራሱ አይዲሎጂ ነው ለህዝቡ ጥቅም አይደለም ለትግራይ ህዝብ ጥቅም አይደለም ለትግራይ ህዝብ ሀሰባት ዓመት ሙሎ አስተዳድሮታል 27ባት ዓመት ብሎ ለትግራይ ህዝብ ከግብርና ከመሸጥ አላወጣው ይታወቃል አሁን የወያኔ አይዶሎጂ ለምን ተነካ ነው ለወያኔ አይዲዮሎጂ እንጂ ለትግራይ ህዝብ ጥቅም አይደለም ለትግራይ ህዝብ ጥቅም አይደለም የትግራይ ህዝብ ከኢትዮጵያ ህዝብ ጋር ተስማምቶ ሲኖር ነው ጥቅም የሚያገኘው ጎረቤት ጋር ተስማምተክ ከጎረብት ጋር ተዋውለክ ጎረቤት ጋር ተዋውለክ ተስማምተክ ተሻሽተ ተጋስተ ስትኖር እንጂ ጎረቤት ጋር ተጣልተ ስትኖር አይደለም አንተ ሰላም ለትግራይ ህዝብ ጥቅም ነው እንደው ይያል ይሄን ሁላ በደል የሚያደርሰው የኢትዮጵያን ህዝብ መልሶ አስተዳድራለሁ ብሎ አስቦ ነው እንዴ ንብረትን እንደዛ እያወደመ ትምህርት ቤትን ህዝብን አስተዳድራለሁ ብሎ ነው እንዴ አይደል የእብድ የşeytanawi አይዶሎጂ ነው የፖለቲከኞች አስተሳሰብ በነገራችን ላይ የşeytan አይዶሎጂ ነው የşeytan አስተሳሰብ ነው የፖለቲካኞች አስተሳሰብ የşeytan አስተሳሰብ ነው ፖለቲካኞች የሚያስቡ ሸይጣን ጋር ግንኙነት አላቸው ፖለቲከኞች ከሼጧን ጋር ከእብሊስ ጋር ግንኙነት አላቸው ማ ፖለቲከኞች ወያኔም ከሼጧን ጋር ነው የሚሰራው ሌሎችም ፖለቲከኞች ከሸይጣን ጋር ነው አይዶሎጂያቸው አንድ ነው አመለካከታቸው አንድ ነው ስለዚህ የኢትዮጵያን ህዝብ አታታሉት ድሃውን አታታሉት በልጆቿ ደም ምናምን ይያላቹ ኢትዮጵያ የምትባል አገልግሎት ልትፈርስ ነው ምናምን እያላቸው አት ኢትዮጵያ ትፈርሳለች መፍረሻዋ በደረሰ ሰዓት ወያኔ አይደለም ያፈርሳት ማንም ፖለቲከኛ አይደለም ያፈርሳት ማንም ሰው አይፈርሳትም? ኢላ ረብ አልዓለሚን ያፈርሳታል ሰዓቱ ያደረሰ ኢትዮጵያም ብቻ አይደለም ዓለምን ያፈርሳል አላህ ገና ሀያሎችን ገና ያፈርሳቸዋል ምን ትላላችሁ አሜሪካን ገና ያፈርሳታል አላህ Subhanahu Wa ገና ሀያሎችን አላህ በደቂቃ ውስጥ ማፍረስ ይችላል جنود من جنود አንዱን عندون بلاقو وين ቢያመጣ አለምን ያጠፋታል ወይም ደግሞ ባህሩን ቢያስቆጣው አለምን ያጠፋታል ወይም ደግሞ አላህ ስብን ታላ የፈለገ ነገር አንዱን ቢያዘው ማለት ነው መካን አንዱን መላይካ ጩሁ ቢለው ቢጩህ አለምን ያፈርሳታል ትፈርሳለች አለም ኢትዮጵያ በልጆቿ ደም ምናምን ለዘላለም ትኖራለች ትኑር ምናምን ትኖራለች አንተነው የምታኖራት ይሄ የፖለቲከኞች ቋንቋ ነው ይሄ የፖለቲከኞች ሌብነት ኢትዮጵያ ትፈርሳለች ዓለም ትፈርሳለች ኑር ስካላ ድረስ ትኖራለች ነገር ግን ህዝብ እንደ ህዝብ በሰላም መኖር አለበት አምን መኖር አለበት ሰላም መኖር አለበት አምን ሰላም ወአምነው ምን ኸውፍ አላህ ስብሓን ታአላ አምንን ያዘናል የሃይማኖት መሪዎች ግልጽ ወጥተው መናገር ያቅታቸዋል ፖለቲከኞችን መተችት ያቅታቸዋል ፖለቲከኞች ሲተሳዛቱ ትክክል አይደላችሁም ብሎ መናገር ያቅታቸዋል የሃይማኖት መሪዎች ናቸው ይህንን ህዝብ እያስገደሉት ያሉት የሃይማኖት መሪዎች ናቸው ይህን ህዝብ እያስጨረሱት ያሉት ፖለቲከኞችን ፈርተው ስለ ፖለቲከኞች መጥፎ ተግባር አይናገሩም የምትጣልላቸውን እንደመወዝ ብቻ ነው የሚያት የምትጣልላቸውን ፍርፋሪ ብቻ ነው የሚያት የዝን ህዝብ ችግር የወሎ ህዝብ ያለፈበት ችግር ዘንድሮ ችግር ነው የወሎ ህዝብ የሞተው ሞት አንድ ሞት ህይወቱን ብቻ አይደለም የሚያታውቁ ህይወቱ እንዳለ ሴቶቹ ተደፍረውበት ሴቶቹ ተደፍረው የተደፈረችውን ሴት ወይም የተመታችውን ሴት አይታችኋል በጥይት እየተመቱ አንደፈርም ያሉ ሴቶች የተደፈሩማ ማአት ናቸው አበሻ ሴት ተደፈርኩ ብላ አታወራ ደብቃለች አትናገርም። ኢትዮጵያ ውስጥ አሁን ሚስት ለሚፈልግ ሰው ህሊናው ፈቅዶለት አሁን ይሄ ወይ ያገባል እንዴ እንዴት ሴቶቹ እንዳሉ ተቆሸዋል ማለት እንዳለ ለቆሽዋል ማለት ነው ህሊናችን ራሱ ፈቅዶ ሚስት ማግባት እኮ የማንችልበት ደረጃ ደርሷል የተደፈሩ የተቋሸሹ ምናምን ሴቶቻችን አረከሷቸው እነዚህ ርካሾች ሞት ከዚህ በላይ አለ ሚስቱን ያስደፈራ እህቱን ያስደፈራ ሞት አለ ንብረት የለም የሃይማኖት መሪዎች ይሄን ወተው እንኳን ተላልቀው ቁርአን እንደዛ ተበጫጭቆ መስጊድ ፈርሶ የሃይማኖት መሪዎች ተሰባስበው ይህንን ነገር እንዴት ብለው እንኳን አላወገዙ እንደ ቀልታ ለምንድን የሚያሳየው የፖለቲከኞች እስረኞች ናቸው ሃይማኖት መሪዎች እኔ ነው የምናገረው ሁልጊዜ የፖለቲከኞች እስረኞች ናቸው ስልጣናቸውን ብቻ ነው የምትጣልላቸው ፍርፋሪ ነው የሚያውት እንጂ የሃይማኖት መሪዎች ሙስሊም ሃይማኖት መሪዎች ዘንድሮ በኢትዮጵያ በሙስሊሞች ላይ የተደረገውን ነገር ተሰባስበው ይሄ ነገር እንዴት ወያኔ የሚባለው አርመኔ እንዴት ይሄንን ለዚህ ተግባሩ ሙስሊሙ ማህበረሰብ ቁጣውን አሳይቶ ወያኔ የሚባለውን ነገር መጥፋት አለበት ብሎ ራሱ ወስኖ ጂሃድ ወጥቶ ወያኔን የመዋጋት አቅም ይኖረው በራሱ ህግና ስርዓት መስጅዱን የደፈረ ሴቱን የደፈረ ንብረቱን ያወደመ የኢትዮጵያ ሙስሊም ብቻውን ወጥቶ ተመካክሮ የሃይማኖት አባቶች ተነጋግረው ሀያ አለል ጅሃድ ለምን ሀድ መስጅዳችን አፈረሱ ሴቶቻችንን ደፈሩ ቁርአናችን አቃጠሉ ተጫወቱበት ዲናችንን ካአሁን በኋላ እነዚህን ሰዎች ከምድረር ገጥ ላይ ማጥፋት አለብን ጂሃድ ብሎ መውጣት ነበር እንዳልተፈጠረ ግን ጸጥ ምንም ዘም ለምን የፖለቲካኛ ስራኞች ናቸው ተሰባስበው እንኳን ስለ ተቃጠለው ቁርአን አልተነጋገሩም ተሰባስበው እንኳን ስለ ሆነው ስለ ነገር አይናገሩም ለምን አህባሾች ማናቸው ናቸው ጁንታ አይደለም እንዴ ተቀዳሚ ማለት ነው ጁንታ አይደለም እንዴ አሰንታጁ ማነው ነው ጁንታ አይደለም እንዴ ንቃስ ማናቸው ጁንታ አይደሉም እንዴ አህባሾች እንዳሉ ጁንታዎች አይደሉም እንዴ እነሱ አልነበሩም እንደ እየመሩ ሲያስገድሉ የነበሩት ተቀዳሚው ጁንታ ትልቅ ጁንታ አይደለም ናሰንታጆ ትልቅ ጁንታ አይደሉም አህባሾች እንዳሉ ጁንታውን እልል ብለው የሚቀበሉ ሰዎች ጁንታው አምጥቶ የነሱን አይዶሎጂ የነሱን አስተሳሰብ የአህባሾችን አስተሳሰብ የሚደግፍላቸው ጁንታ ነው ጁንታ እንዲመለስ ይፈልጉ ነበር ይሄን ጥ መግለጫ እንኳን አላወጡ ዝም የፖለቲከኛ ስረኞች ናቸው ምንለው ለዚ የፖለቲከኛ ስረኞች ናቸው የኢትዮጵያ ሃይማኖት መሪነን የሚሉ ሰዎች ፖለቲካን እንጂ ጥቅም የምትጣልላቸውን ፍርፋሪ እንጂ ደመወዛቸውን እንጂ አሁ ምን ቸገራቸው እነሱ ቤት ተሰጣቸው መኪና ተሰጣቸው የኦለሞቻችን ክብር ይጠበቅ የለሞቻችን ምናምን አንድ ውለማ ሲ ነው የሰራው ኢትዮጵያ ላይ ለማ የምትልኝ እነዚህን ምናምን ነገር የምትቆጥሯቸው ምናምን ይሄ ደግሞ በድሩሴን የሚባል ሶፊይ አህባሽ ይህ እኮ አህባሽ መሆኑን ድሮ እናቃለን በድሩውሴን የሚባል አህባሽ እኔ በጣም ብዙ ይገርመኛል? ሱብን ሰው እድሜው ሲገፋ እንኳን ተውበት አያደርግም እ ኡለማዎቻችን ምናምን ምንድነ የሰራ እስ ያንተ ለማ የአንተ ኡለማ ምን ሰራ ኢትዮጵያ ላይ ቁርአን ሲቃጠል ሴቶች ሲደፈሩ አገር ሲወድም ያንተ ዑለማ የት ላይ ነው መጥቶ እስከ ይሄ ነገር እንደ ዑለማ መስጂዱ ላይ ሽንት እየተሸና ቁርአን እየተቀደደ ቢራይ ሲጠጣበት በየመስጂዱ ውስጥ መጠጥ እየተጠጣ ሲጨፈርበት ይህን አረመን ያዊ ተግባር እንኳን ተሰባስባችሁ ያላወገዛችሁ የእናንተ ዑለማ ምናምን ይላለ ተሰባስቡ ሃይማኖት የፖለቲካ መነገጃ ሲሆን ሃይማኖት የፖለቲካ ፍጆታ ሲሆን ያሳዝናል ለህሊናህ ኖረክ ለሐቅ ኖረህ ሙት ወላ ልዓም ሐቅን እንደ ሐቅነት አምኘበት ተናግሬ ዛሬ በሞት አይቆጭም ሞት ዛሬ ብትሆን አይቆጭም መስላሃ ግን ዝም ብሎ ለጥቅም ለገንዘብ ዑለማ ዑለማ ማለት ምን ማለት ነው ዑለማ ማለት እኮ ለአላህ ዲን የሚቆረቆር إنما يخشى الله من عباد العلماء الله كم يفر علماء وجلاجو الله كم يكبر علماء وجلاجو سلال الله سبحانه وتعالى ميقو كنبيات وكترج علماء وجلاجو علماء وجه يزين كبر يقال جنيت يبقى لا يدرسون قد زندرو مسجد لا يدرسون تقات زندرو مسجد لا ي مسجد صلاة سيدون قال مسجد, مسجد قفتو يدبدوا أتشو هون سيدولو سينقرون ወደ መስጂድ አዛን ስን አዛን ስንና ስን እዛው መስጂድ መተው ስጁድ ላይ ሩቁ ላይ እንደዚህ ደበደቡና መስጂድ ውስጥ ጀለብያም የለበሰ ሰው ሲያው እንዳውም አውጣ አውጣ አንተ አሸባሪ አውጣ እያሉ والله ሲነግሩኝ ለኛ ያላቸው ጥላቻ ለሙስሊሙ ያላቸው ጥላቻ አሉ እንደ ጉድ አውጣ አንተ አሸባሪ አውጣ አንተ ያብይ አአ ይሄ ነጭ ነጭ የለበሰ እንዳለ ያብይ እንት ነው ያብይ አሽከር ነው ጀልብ ያመልበስ ምናምን ነገር አውጣ መስጅድ ውስጥ ላይ እንደሆነ ስጁድ ላይ እንደሆን መጥ ራስ ራሳችን የተገደሉ አለ የተረሸኑ አለ ሲሰዱ ይህን እውነታ ደብቆ ነው ያለው ኢትዮጵያ ዑለማ ይህንን ሀቅ ደብቆ ነው ያለው ኢትዮጵያ መሪዎች ነን ሙስሊሙን ተጠያቂ ነን እኛ አለንለት ለሙስሊሙ ማህበረሰብ እነሱ ለስልጣናቸው ነው ሐባሾች ጋር የሚጣሉት ሐባሽ ጋር ልዩነት የላቸውም ኢኽዋኖችና ሐባሾች ልዩነት የላቸው እንላለን منو هي مسكين مسلم ما برسب هي مسلم يا بشار حزب ما تشنو ما تشنو حقنا من نغرو حق النغروت نقرو. كزي كبوليتيكا ما نق وسط ما يوطاو كزي كبوليتيكا قشاشا تكبار وسط اوطتوت ما برسبون دينو ناوقو فطاريو ناوقو لا الله سجدو دينو ناوقو توحيدو ني زون دي موت ما يدركو علماء ياسفلقوال مري ياسفلقوال يا غير مري ياسفلقوال ከሐባሹም ጋር ከምናምኑም ጋ ከዛም ጋ የፖለቲካ ፍጆታ ብቻ በፌስቡክ ለመታወቅ በዛ በሚዲያ ላይ ለመታወቅ አዎ እነሱ የሚሰብኩት ስለምንድን ነው ስላ ላቅ ነብዩን እንወዳለን ሙን እንላጨለ ነብይ እንወዳለን ይመጣና ፂሙን ተላጭቶ ምናምን ሙለጭ ብሎ አሳጥሮት ይመጣል ነብዩ እንወዳለነ ያ ረሱላላ ፊዳካ ነብዩን መውደድ ማለት እንደዚህ ነው ነብዩም መውደድ ማለት እኮ የእሳቸውን ድን ማስከበር አቂዳቸውን መያዝ ዲናቸው ሲደፈር መቆርቆር ማህበረሰቡን ዲኑን አውቆ የማንም ፖለቲከኛ የማንም ካፊር ፖለቲከኛ መጫዋቻ እንዳይሆን ሃይማኖትን ማስተማር በስንቱ ነው እኛ የምንቃጥሉ ማንም የፖለቲካ መጫዋቻ የማንም ፖለቲከኞች መጫዋቻ ሆነው ሙስሊሙ መስጅዱ ዲኑ ጃ ሂጃባቸውን እየተነጠቁ በሂጃባቸው የተደፈሩ ሴቶች እያሉ ይህንን እንኳን ወጥተው መናገር አቃታቸው እናንተ የምትሏቸው ዑለማዎች አዲስ አባ ቁጭ ብሎ ወሬብ ቱሪና ፋ መንፋት አይደለም። አዲስ አባ ቁጭ ብሎ በሚዲያ ላይ የወጡ ስለ አክላቅ መናገር አይደለም አዲስ አባ ላይ ቁጭ ብሎ ስለ አንድነት ማውራት አደለም አዲስ አባ ብሎ። ስለ ዘመናዊነት ማውራት አይደለም አዲስ አበባ ላይ ቁጭ ብሎ ለሙስሊሙ ማህበረሰብ የማይጠቅመውን ያልበላው ማከክ አይደለም ዋናው ነገር ምንድነው ማህበረሰቡ ውስጥ ገብቶ ዲኑን እንዲያውቅ ተውሂዱን አቂዳውን እንዲያውቅ ማህበረሰቡ ለተጽፎ ማፍጠር اللهم <سؤال> بلغنا አድርሽ ያለው ምችሎ ይሄንን ነው መቀረሻይ የሚሆነው ነው አሁንም ጆሮ ያለው ይስማ ብቻ ቆርጣችሁ አስተላልፉልኝ ቆርጣችሁ ይችም ብቻ ቆርጣችሁ ቲክቶኮችም ምናምኖችም ምናምን አስተላልፉልኝ መልክቴ ነው ለሀገር መሪ ለሆነው ለፖለቲከኞች ለባለስልጣኖች እባካችሁ እኛ ሁለተኛ ዜጋ ነን ኢትዮጵያ አንደኛ ዜጋ ነው ሁለተኛ ዜጎች እንጠይቃችኋለን ምንም አንጠይቃችሁ አገራችን ብቻ እንድንገባ ፈቀዱልን ዳስፖራውን አበባ አንጥፋችሁ እንደጠበቃችሁት እኛን ደግሞ ጥቁር ፌስታል አጥፉእና ጠብቁን ጥቁር ፌስታል አንጥፋችሁ ተቀበሉን ጥቁር ፌስታል አንጥፋችሁ ተቀበሉ ጥቁር ፌስታል ለብሰን እንመጣለን ጥቁር ፌስታል ለብሰ እንመጣለን አንድ ልብስ አንጠይቃችሁ መሳፈሪያ አንጠይቃችሁ አገሪቱ ላይ ብቻ እንድንገባ ፍቀዱል እናንተ ጋ ድሃ እናንተ ጋር ሁለተኛ ዜጋ ቦታ የለው የኢትዮጵያ ድሆች ማህበረሰቦች ሁለተኛ ዜጎች ናቸው ሁለተኛ ዜጎች እንደሆኑ ያየን ያለነው ዛሬ ነው አበባን ጥፋችሁ የምትቀበሏቸው የምታወድሷቸው የምትዘፍኑላቸው የምታሸረግዱላቸው አንደኛ ዜጎች ነው ፌስታን ለብሰው ራቁታቸውን ስር ቤት ያሉ የሚራቡ የሚጠሙ የሚያለቅሱ በስኳር በሽታ ልጆች ወልደው ህፃን ልጅ ህፃን ልጅ ይዘው አዲስ ወልደው በስር ቤት የሚሰቃዩ ምስኪኖች ንብረታቸው በወሎ የወደመባቸው በጦርነቱ ሁሉ ያሉ ስደተኞች ቤታቸው ንብረታቸው ወድሞባቸው በቁስል ላይ ቁስል ውስጣቸው ላይ አምቀው ለያዙት ምስኪኖች ባካቸው አገራቸው እንዲገቡ ፍቀዱላቸው እንለምናቸው እንለምናቸው አገራቸው እንዲገቡ ፍቀዱላቸው ባካችሁ እንለምናችሁ እናንተ ባለስልጣኖች እናንተ ጊዜ ባለ ጊዜዎች ጊዜ ሰጥቷችኋል እናንተ ስልጣን አላችሁ እናንተ ሀብት አላችሁ እናንተ ገንዘብ አላችሁ የእናንተ ልጆች የእናንተ ቤተሰቦች ተደራለ ይኖራሉ ግን እኛ ድሆች በድህነታችን ምክንያት እዚህም እየተሰቃየን ነው በእስር ቤትም እየተሰቃየን ነው አገራችን ገብተን እንኳን የሀገራችንን አየር ቤተሰቦቻችን ጋር እንገናኝ ይህንን ملكتين لم من ملكه واكل ادرسوا هذا والسلام عليكم ورحمه الله